Selam selam. Vitallaçu. Bugün uçuyor. Ne karma şu hal? Ne tamşı şu hal? Dörtlerin taneyi. Kako kulu family. Ne karma şu hal? Xavier'in mesken. Ya hulaçının denene. Ne ki zor çoğal sammıntın. Ne kadar sıra, tümört, nuru, ena. Kulu melkamlı. Aşşı oynanın yaga. تمسكن بلانا السي زابير مسكن مزيد ارسنال استي يزارين ابديت لجمر الله شونا كمبيوترين فتنا وغنو تشي بالفاو بتوايينو لاي تنش كونفوجن على يعني كونفوجن مدناغر الناس داونا ودت اياكيتشو هيدالو ዛሬ አንድ ሰዓት ተኩል አብሬያችሁ ቆያለሁ። እንኳን ሰላም ቆያችሁኝ ወገኖቼ፣ አመሰግናለሁ። ኑሩልኝ። እግዚአብሔር ይመስገን፣ እንኳን ተገናኘን። ፈጣሪ የተመሰገነ ይሁን። እሰይ እሰይ። ባለፈው ቅዳሜ የለቀኩት መልእክት ላይ አይታችኋል። ዜናውን ባጭሩ ነበር የለቀኩት፣ ግን ትንሽ መደናገር ስለፈጠረ ለእናንተ ግልጽ ለማድረግ ነው። እኔም ሳነብና አንዳንድ ነገሮችን ለማጽዳት ስሞክር ነበረ እና ምንድን ነው መሰላችሁ፣ ይሄ አዲስ የወጣው የጥሩልኝ የዚህ ስሙ የኢሚግሬሽን ሎ አዲስ የወጣው ከኤችኤችኤስ ካወጣው ጋር አይጋጭም፣ አይጣረስም። ማለት ኤችኤችኤስ ስደተኞች እንደኔና እንደናንቱ ላሉ ከውጭ ለመጡ ማህበራዊ ድጎማዎችና ጥቅማጥቅሞችን የጤናንም ሆነ እንደ ሜዲኬድ ያሉትን መጠቀም ይችላሉ ብሎ ትዝ ይላችሁ አውጥተን ነበረ። ዜና መስከረም ላይ የወጣ ዜና ነው። መጠቀም ይችላሉ አለ። ከዛ በኋላ ደግሞ መጣና ኢሚግሬሽን ደግሞ የ1999ን ትንሽ ሞዲፋይ አድርጌ አምጥቼዋለሁ፣ አዲስ ሩል ነው እሰኒው ሩል ብሎ አወጣ ማለት ነው። ኢፌክት የሚሆነው ደግሞ በተግባር ላይ የሚውለው ደግሞ ዲሴምበር 23 ላይ ነው የሚል ነገር አለ። ዲሴምበር 23 ላይ ኢፌክቲቭ ሲሆን ግን ከሱ ከማመልከቻው ከ23 በፊት ያሉትን ማመልከቻዎች የገቡትን ማመልከቻዎች አይመለከትም። ከ23 ጀምሮ የሚገቡ ማመልከቻዎች ከውጭ የሚገቡ ስደተኞችን እና እዚህ ሆነው ግሪን ካርድ የሚያመለክቱትን አዲስ ፍሬሽ የሆኑ ማለት ነው። ኤግዚስቲንግ ሪፊውጂስ ኤንድ ግሪን ካርድ አፕሊካንስ ኤኒ ካይንድ ኦፍ ቪዛ አፕሊካንስ ኢት ደዝ ናት አፕላይ ቱ ደም ይላል። አሁን ማመልከቻ ለሞሉ ለግሪን ካርድም ሆኑ ለቪዛ ለሞሉ እነሱ ላይ ተግባራዊ አይሆንም ይላል እና ያንን አነበብኩና እንዴ ከኤችኤችኤስ ጋር ሊጋጭ ነው እንደ ይሄ ነገር እንዴት ነው የሚያወጡትን እንትን አያስተካክሉም እንዴ እያልኩኝ ሳስብ ከኤችኤችኤስ ጋር አይገናኝም። ይሄ አዲሱ የ1999ን አሻሽለው ያመጡት የ1999 አለ የኢሚግሬሽን ሎ እነ ትራምፕ ያወጡት አለ። አሁን ደግሞ ባይደን የ1999ን አስተካክሎ ነው ምን መሰላችሁ የሚለው የህክምና ሜዲኬድ ሜዲኬር ቺፕ ችልድረንስ ሄልት ኢንሹራንስ ፕሮግራም የሚለውን እሱን አይጨምርም። መጠቀም ትችላላችሁ መጠቀም ትችላላችሁ። እነ ፉድ ስታምፕ ምናምን አይጨምርም። እሱን መጠቀም ትችላላችሁ፣ እንዳትሳቀቁ፣ መጠቀም ትችላላችሁ። ግን ይሄ ታንፍ ቴምፖራሪ አሲስታንስ ፎር ኒዲ ፋሚሊስ ታንፍ ይባላል። ቲኤንኤፍ ያዙት። ቲኤንኤፍ ቴምፖራሪ አሲስታንስ ፎር ኒዲ ፋሚሊስ ሶሻል ሴኩሪቲ ኢንካም፣ ሌላው ደግሞ ጀነራል አሲስታንት ይሉታል። ሶስት ካታጎሪ ነው ያለው፣ ሶስት ምድብ ነው ያለው። ጀነራል አሲስታንት ማለት ለኑሯችሁ መንግስት ላይ ስትደገፉ፣ ለኑሯችሁ መንግስት ብቻ ድጎማ ሲያደርግ፣ ከመንግስት እርዳታ ውጪ ማትኖሩ ከሆነ ያንን አይፈልጉትም። የጤናን የምግብን አይመለከትም። ወገኖች መጠቀም የጀምራችሁ ጎሄድ ተጠቀሙ። ለመጠቀም የሚያሰራችሁ እነ ዊክ እነ ስናፕ እነዚህ የምግብ ጥቅማ ጥቅሞች አሉ፣ ተጠቀሙ። እናንተን አይነካም። እነዚህ ሶስቱን ነው ያልኳቸው። አሁን ቴምፖራሪ አሲስታንስ ፎር ኒዲ ፋሚሊስ ቲኤንኤፍ፣ ኤስኤስአይ ሶሻል ሴኩሪቲ ኢንካም፣ ሶስተኛው ደግሞ ጀነራል አሲስተንት ጠቅላላ ለኑሯችሁ መንግስት ላይ ስትደገፉ ነው። ይሄ ማዲፋይ አድርገውት ነው የ1999ን ማዲፋይ አድርገውት ነው ያመጡት።
ይበልጥ ግን አሁን እኔ ዲቴል ገብቼ የምነግራችሁ ብዙም ባይኖርም ያው ይሄ ነው ቤዚክሊ፣ ይሄንን ነው አናይም ነው የሚሉት። እናንተ መጨነቅ ያለባችሁም የሚል ነገር ነው የጻፉት ማለት ነው። እና ይሄንን ሳስብ ዛሬ ጠበቃ ሳናገር ነበረ። ከአንድ ከሁለት ጠበቆች ጋር አውርቻለሁ፣ በቀደምም አውርቻለሁ። ትርጉሙ ምን መሰላቸው ወገኖቼ? ጠበቆች ያስፈልጉናል፣ የኢሚግሬሽን ጠበቆች ያስፈልጉናል። እና መጥተው እንዲያማክሩን እንፈልጋለን። ከዲሴምበር 23 በፊት ነው ለማምጣት ጥረት የማደርገው። ምክንያቱም ከመጡ በኋላ ህጉ ከወጣ በኋላ ተፈጻሚ ከሆነ በኋላ እኛ ቱሌት ልንጎዳ እንችላለን። ግን ሳንጎዳ በፊት ዛሬም ሳወራ ነበር አንድ ሁለቱን፣ እንግዲህ መልሱን እነግርሻለን ብለውኛል። መጥተው በእኛ በመድረካችን ላይ ገለጻ እንዲያደርጉ፣ ትንታኔ እንዲያደርጉ፣ ለእኛ ሙቀታችን ይጨምርልናል፣ ለሚጠቀሙትም ይጠቀማሉ፣ የሚጠነቀቁትም እንዲጠነቀቁ ያደርጋል ማለት ነው። እንግዲህ ይሄን ያለኝ አፕዴት ብዙ የጤና እንትኖችን ያሉት የጤና ዛሬ ያቀረብኩት ቪዲዮ እሱ የሰሞነኛው ተደጋጋሚ የሚመጡ ፖሊሲዎች ናቸው። ከሲዲሲ ኮሚኒኬብል ዲዚዝ ሴንተር የተላላፊ ቤት በሽታዎችን የሚቆጣጠር ነው። ኤንአይች ምርምር ጣቢያ ነው። ናሽናል ኢንስቲትዩት ኦፍ ሄልት ነው ምርምር ሲያደርግ በቬፒንግ ላይ ያየው ለውጥ በልጆች ላይ እሱ ነው ያለው። እና ብዙ ለውጦች እነዚህ ናቸው። ዛሬ ለአባላት ምንድን ነው ጥሩልኝ ስሙን አንዳንድ ፖሊሲዎችን እያየው ፖስት ለማድረግ ስዘጋጅ ይሄንን አላየሁትም፣ ይቅርታ። ግን ሊስቶች አሉኝ እና እነሱን እስቲ ልያቸው እና ዛሬ ከሚድናይት በፊት ይዘጋል ታውቃላችሁ አይደለ? የቻይልድ ታክስ ክሬዲት ወይም ደግሞ ሪከቨሪ ሪቤት ክሬዲት ወይም ደግሞ ታክስ ያልከፈላችሁ የ2021 ታክስ ፋይል ያላደረጋችሁ ወገኖቼ ዛሬ ዴድላይኑ ነው። ከእኩለ ሌሊት በፊት 3 ሰዓት አላችሁ በኢስተርን ታይም። በሱ መሰረት እንደው ብትሞሉ በጣም ጥሩ ነው ላለሁኝ። ኦ የስ አፕዴት ያለኝ ቪዲዮም ሰራበታለሁ። ኢንሮልመንት ኢንሹራንስ ኢንሮልመንት የስቴቶች የግል ኢንሹራንሶች በዚህን ጊዜ ነው ኢንሮልመንት የጀመሩት። ኢንሮልመንት እየተደረገ ነው እና በተለይ የመንግስትን እርዳታ የምትፈልጉ ድሮ ኦባማ ኬር የሚባለው እሱን የምትፈልጉ ከሆነ ለመመዝገብ ሞክሩ። የሜዲኬድ አድቫንቴጅ ፕላስ የሚሉትንም ጥቅማጥቅሞችን ጨምረናል እያለ ነው ባይደን። ከእናንተ ከኪሳችሁ የሚወጣው ቀንሷል፣ ከቨሬጁ ደግሞ ጨምሯል። ኢንሮል ስታደርጉ ታገኙታላችሁ ነው። ይሄ ነው ያለው አፕዴት። ሌላ ምንድን ነው ያለው? ኮቪድ ባለፈው አንስቼዋለሁ፣ ሳላነሳው አልቀርም። ባለሳሳት ኮቪድ ኢንሹራንሶች ለኮቪድ ቴስት ፍሪ ቴስት ድሮ እንደ ልባችን ነበር የሚልኩት። አሁን ግን ሶስት ሶስት ነው የሚልኩት፣ ሶስት ቴስት በአንድ ቤት ውስጥ ማለት ነው። እነዚህን ትጠቀሙባቸው ነው። ከዛ ውጭ ሌላ የለኝም። አዲስ በጣም ትልቅ የሆነ ነገር የለኝም። ቤተሰብ ላላችሁ ወጣቶችም፣ ላገባችሁም ላላገባችሁም ይሄ ወር አሜሪካን ኢንዲያን ሄሪቴጅ ኔቲቭ ወር ይባላል ኖቬምበር። እና በየቦታው አክቲቪቲዎች አሉ፣ መዝናኛዎች አሉ፣ ትምህርታዊ ዝግጅቶች አሉ። በተለይ ቅዳሜና እሁድ ለልጆቻቸው በጣም ጠቃሚ ናቸው። እኔ አንድ ሁለቱ ጋር ሄጃለሁ ከኮቪድ በፊት በተለይኛ አካባቢ አንድ በጣም በቃ ደስ የሚል ልምላሜ ያለበት ቦታ ፌስቲቫላቸውን አዘጋጅተው እንዴት ደስ የሚል ጊዜ አሳልፈን ስለ እነሱም ብዙ ተምረን መጣን። እና በየወሩ አሁን ዲሴምበር የበዓል ወቅት ነው። ከጃንዋሪ ጀምሮ አለላችሁ ፌብሩዋሪ ብላክ ሂስትሪ ማንዝ ነው። እንደዚህ እያለን በየወሩ ያሉትን አክቲቪቲዎች ለልጆቻችን በጣም ይጠቅማሉ እና እነሱን ተጠቀሙባቸው አደራ። እና ይሄ ስለ አሜሪካን ኢንዲያን አላስካ ኔቲቭ፣ እኔ ስለ አላስካ ኔቲቭ እንደ ኤስኪሞ የሚባሉ ነገር ነው የማውቀው፣ ብዙም እውቀት የለኝም። ስለ እነሱ ግን ይበልጥ ብናቅ ጥሩ ነው። አሜሪካን ኢንዲያን ትምህርት ቤትም ተምረናቸዋል፣ እንዳልኩትም ፌስቲቫል ሄድናል። እና እነዚህን ለማስታወስ ነው እንግዲህ። በርቱ። ይሄን ያለው አፕዴት። እስቲ ከጥያቄዎቹ እንጀምር። ሰላም ሰላም፣ ዘግይታችሁ ለገባችሁ ወገኖቼ 9 ሰዓት አካባቢ ነው የጀመርነው። እንደምን አላችሁ? እንኳን በሰላም መጣችሁ፣ እንኳን ሰላም ቆያችሁኝ። አመሰግናለሁ፣ እግዚአብሔር ይመስገን።
አመሰግናለሁ ጆርደን፣ እኔም ወዳችኋለሁ። ታንክ ዩ ሶ ማች። እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተ እንዴት አላችሁልኝ? ክብሩ ይስፋ። ሁላችንም ደህና ነን። እንኳን ደህና ቆያችሁኝ። አመሰግናለሁ። እናንተም ተባረኩልኝ፣ ተባረኩልኝ። አመሰግናለሁ። ያ ስለ ኦቲዝም አዌርነስ፣ አዎ ጊዜ አጽጄ ነው። እሺ ትዕግስት፣ አም ወርኪንግ ኦን ኢት፣ እየሰራሁበት ነው። ኦቲዝም አዌርነስ እንደውም ኦቲዝም እንትን አዌርነስ አንድ አክቲቪቲ አለ። እኔ እንጃ እዚህ ሜሪላንድ ከኖርሽ አለ አንድ ለእነሱ ፈንድሬዚንግ ኢቨንት አለ እና የአለቃዬ ማነው የስራ ባልደረባዬ ልጅ ወንድ ልጇ ኦቲስቲክ ነው እና በደንብ አድርጌ ኮኔክት አደረግሻለሁ። ጎበዞች ናቸው እነሱ፣ በጣም አክቲቭ ናቸው። ትልቅ ማህበር አላቸው የራሳቸው የኦቲዝም ልጆች ያላቸው ፊልም ቤት ለራሳቸው አላቸው፣ ትምህርት ቤት ለራሳቸው አላቸው፣ ኔትወርክ አላቸው። በጣም ተጠናክረዋል እና ፈንድሬዝ ያደርጋሉ ልጃቸውም ስላለበት ማለት ነው። ከአንቺ ጋር አገናኛቸዋለሁ እንድትግባቡ እንድትነጋገሩ። እናቶቹ ኦቲዝም ያለባቸው ልጆቻቸው ኦቲዝም ያለባቸው ልጆች እናቶች ተሰብስበው ማህበር አቋቁመዋል። አሜሪካውያን ናቸው። ተሰብስበው ማህበር አቋቁሞ በጣም በጣም ነው የሚገርማቸው። ጠንካራ ማህበር፣ እናቶቹ ጓደኞች ሆኗል። ልጆቻቸው ደግሞ ተራ በተራ እንክብካቤ ይሰጣሉ። ሩጫ የሚሄደው ሩጫ፣ ሌላ ካራቴ የሚሄደው ሌላ፣ በቃ ቢዚ ነው የሚያደርጓቸው። እና እችማ የስራ ባልደረባ በጣም ቢዚ ናት፣ በጣም በጣም ቢዚ ናት። እና እሷን አገናኘሻለሁ፣ ሞር ኢንፎርሜሽን ትሰጥሻለች። ትዕግስት ደስ አለኝ። አዎ አለ ጓደኛዬ ነሽ። እንትን ላይ ስምሽ ትዝ ይለኛል። ትዕግስት ደስ አለኝ። እሺ ኦቲዝም ኦቲዝም አዌርነስ እኔ ግን እዘጋጅበታለሁ። ስንት ነው ቀኑ? 17 እሺ። እኔ ቆንጆ አደውት እንዴት አለሽልኝ? ሰላም ነሽ? እግዚአብሔር ይመስገን ሁላችንም ደህና ነን። ሰላም ሰላም፣ እንኳን ደህና መጣችሁ ወገኖቼ፣ እንዴት አላችሁልኝ? ወልካም። በደስታ በደስታ ፕሮሰስ ከጀመርኩ አራት ወር ፎር መንት ሆኖኛል። ለቤተሰብ ምንም መልስ የለም፣ ምን ላደርግ? እኔ የምመክረው ወገኖቼ ያው አይአርኤስ ማን ነው ይቅርታ፣ ኢሚግሬሽን ዩኤስሲአይኤስ በጣም ስለተከማችባቸው በጣም ስለተጨናነቁ እነሱን ቀጠሮ ይዞ ማውራት ነው። ቀጠሮ ይዞ ማውራት ነው። በተለይ ይሄ የትዳር ነገር የልጆች ነገር ከሆነ ክስ ከመጣ ወዲያው ነው የሚሰሩት። እኔ በአንድ በሁለት ሰው ጉዳይ አይቻለሁ እና ወዲያው ነው ሪስፖንድ የሚያደርግ የሚጀምሩት ክስ ከሆነ። ክሰሺ አልልሽም፣ በጣም ውድ ነው የጠበቃም ግን ወይም ክሰስ አልልህም ግን እንደው ጠበቅ ደውላችሁ በቀጠሮ ብታወሯቸው በጣም ጥሩ ነው። በቀጠሮ ማውራት አለባችሁ። ይሄንን ማድረግ ትችላላችሁ እና ሁሉ ሰው ነው ዛሬ ባይገርማችሁ በጣም ኢቭን በጤናው ርዕስ ራሱ የሚላክልኝ የኢሚግሬሽን ጥያቄ ነው። እና ይሄንንም እነዚህ የሁለት ያወራኋችሁን ጠበቆች ባክት ባካችሁ ቤተ ማን ነው ማህበረሰባችን በጣም ነው በጣም ነው የኢሚግሬሽን ችግር ያለበት እና የስራ የኢሚግሬሽን በተለይ የወረቀት ጉዳይ በጣም ነው ችግር ያለበት እና ፀጉር ቤት ሄጄ እንደውም ዛሬ የሚገርማችሁ እዛ ፀጉር ቤት ውስጥ አንዷ ልጅ ወረቀት አሳድሳ እንዲታደስ ልካ ወርክ ፐርሚት ነው። በቃ በምን ትስራ በምን ትስራ የት ትስራ? ካሽ ስራ ሁሉ የለም። የሚገርማችሁ ነገር የሚያሳዝን እኮ ነው። ካሽ ስራ እንኳን የለም። አዲስ ሰው አይልኩላችሁ። አመት በላይ ሆኖታል፣ ስራ የላትም። በቃ የምትሰራው ጋዝ ስቴሽን እንደዚህ በካሽ ሲቀጥሯት ነው፣ ወይም ደግሞ እንደዚህ የሄደች አበሻ ቤት ነው የምትሰራው። እና ሁሉ ሰው ነው ችግር ላይ ያለው፣ እናንተ ብቻ አይደላችሁም ግን ከአቅም በላይ ሆነ። እንዴት አድርገን ሶልቭ እናድርገው? እነሱም ተጨናንቀዋል። ይወልካም ይወልካም፣ በጣም ደስ ይለኛል። ማንም ሰው መመዝገብ ይችላል። ኢንካም አያዩ የትኛውን ነው? ይሄ የኢንሹራንሱን ከሆነ በኢንካም ኢንካም ቤዝድ ነው፣ በገቢ ነው፣ በገቢ ነው የሚታየው። በተለይ ገቢያችሁ አነስተኛ ከሆነ ወይም ስራ ከሌላችሁ አታመንቱ፣ የስቴቱን ኢንሹራንስ ተጠቀሙ። እኔ ሁለት ሶስት ሰው አውቃለሁ ስራ የላቸውም። በወር 15 ዶላር ብቻ ነው የሚከፍሉት፣ ግን ሙሉ የጤና ሕክምና ነው የሚያገኙት። የስቴቱን እንዳትሸወዱ፣ ቪዲዮ ሰራበታለሁኝ እና እስከዛ ግን ሙሉ እስከ ዲሴምበር መጨረሻ መሰለኝ የብዙዎቹ ኢንሹራንሶች ያለው፣ ግን ላጣራ፣ እርግጠኛ አይደለሁም፣ ላጣራ። ለማንኛውም እናንተ ሳትውሉ ሳታድሩ ዛሬውኑ ጀምሩና ሙሉ ጊዜ አትስጡት። ሁሉም ሰው ነው የሚሞላው እና ስፓኒሹም ጥቁሩም ሁሉም ሰው ስለሆነ እኛም ቶሎ ቶሎ መሙላት አለብን። ማንም ሰው መመስገን። እሺ ታንክ ዩ ዩ ወልካም ወልካም። ሰላም ነው ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው፣ እንዴት ናችሁ? ማይ ኤምፕሎየር ቶልድ ሚ ቱ ሃድ ደ ሰከንድ ኮቪድ ቡስተር ሻት። ዱ ዩ ቲንክ አይ ሃቭ ቱ ጌት ደ ሻት? አዎ ውሰጂ፣ ዩዘር ውሰጂ፣ ወይም ውሰድ፣ ያ ውሰዱ። እኛም መስሪያ ቤት አስገድዶ ነው የወሰድነው፣ ቡስተሩን ወስደናል። ውሰዱ ነው ነው የምለው። ቡስተሩ በጣም ይረዳል፣ ውሰዱ። ባይገርማችሁ እኛ ጁላይ ላይ ኮቪድ ይዞን ነበረ ቤተሰብ በሙሉ እግዚአብሔር ይመስገን እስከ ጁላይ ሰላም ነበረ። ጁላይ ግን ከየት እንደመጣ አናውቅም፣ ይዞን ነበረ። ግን ሁላችንም ተከትበን የሚገርማችሁ ከቤት ውስጥ ካለነው ከአምስታችን ሁለታችን ላይ ነበረ የጥን ነው እኔና አንዷ ልጄ ላይ በቃ። ግን ሁላችንም ወስደናል። እና ቡስተር መውሰዱ በጣም ረድቶናል። ሰውነታችን ኢሚኒቲያችን የተስተካከለ እንዲሆን ያደርጋል። መቼም ፕሮቴክት አያደርግም፣ ግን ቢያንስ ያነቀዋል። ኢሚኒቲሽን የመከላከያ አቅማችሁን ያነቀዋል። ፎሬቨር ኢትዮጵያ የመለስኩ መሰለኝ። ኦባማ ኬር ማንም መመዝገብ ይችላል፣ ማንም መመዝገብ ይችላል። ወገኖቼ ማናችሁ መመዝገብ ትችላላችሁ። ኢቨን ራሱ ኢሚግራንት ሆናችሁ ራሱ ተመዝገቡ። ምክንያቱም ኢሚግራንት ሆናችሁ የጤናውን ለሜዲኬድ ነው ግን የምትመዘገቡት። አደራ ለሜዲኬድ ለሜዲኬር ይቅርታ፣ ለሜዲኬር ተመዝገቡ። እሱ ለኢሚግራንት ከውጭ ለመጡት ተፈቅዷል ብሎ ኤችኤችኤስ ያወጣውን አስታውሳችኋል፣ ፖሊሲውን። ስለዚህ ተመዝገቡ፣ ተመዝገቡ። እኔ የምመክራችሁ ለሁሉም ተመዝገቡ። አንዱ ኳሊፋይ ላደረጋችሁበት ትሄዳላችሁ፣ ግን ቢያንስ በእርግጠኝነት ለሚቀጥለው ዓመት ኢንሹራንስ ይኖራቸዋል፣ ለእናንተና ለቤተሰቦቻችሁ። ይሄ ህጉን እኔ ማውጣት ማግኘት አልቻልኩም እንጂ ኮንስቲቱሽን ላይ ህገ መንግስቱ ላይ የተጠቀሰ ነው ይላል። መብታቸው ነው ስደተኞች እዚህ መጥተው ስደተኛ ስለሆኑ ከህክምና ሊነፈጋቸው አይገባም። ህክምና ኤኒታይም ሊነፈጋቸው አይገባም። ደግሞ የሚገርማችሁ ነገር ለምሳሌ ኢንሹራንስ የላችሁም ልበል። አሁን የመንግስት ኢንሹራንስ የላችሁም፣ የግልም ኢንሹራንስ የላችሁም። ክፉን ያርቀውና አንድ ነገር ቢደርስባችሁ፣ ክፉን ያርቀውና ድንገተኛ አደጋ ቢደርስባችሁ፣ ድንገተኛ ህመም ቢገጥማችሁ፣ ቅርባችሁ ያለው ሆስፒታል ሄዳችሁ የመመርመር ሙሉ መብታችሁ። ማንም በህጉ መሰረት ሊገፋችሁ አይችልም። ማንም ሰው ሊገፋችሁ አይችልም፣ ሊመልሳችሁ አይችልም። ይሄን ማወቅ አለባችሁ። ያኔ ታዲያ እናንተ ዎኪን አድርጋችሁ ስትገቡ፣ ህክምና ስትወስዱ ብዙ ነው የሚያስወጣን። የሚያስወጣን ስላችሁ ታክስ ፔየሩ ግብር ከፋዩ ብዙ ነው የሚወጣ። መንግስት ብዙ ያወጣና ያንን ወጪ ይቅርታ፣ ያንን ወጪ ለእኛ ለግብር ከፋዮች ነው ለታክስ ፔየርስ ነው የሚያከፋፍለው። ጫናው ሌሎቹ ሰዎች ላይ ነው። ይሄን ላይመጣ ኢንሹራንስ መስጠት አለባቸው። ለራሳቸው ጥቅም ሲሉ ነው። ለሁሉም አመልክቱ፣ እናንተ ለሁሉም አመልክቱ፣ ለሜዲኬድም፣ ለሜዲኬርም፣ ለዚህ ለስቴቱም አመልክቱ። ከዛ በኋላ ኳሊፋይ ላደረጋችሁበት ትሄዳላችሁ ማለት ነው። እዛ ላይ የሚጠይቃችሁ ከሆነ ኦነስት ሆናችሁ በትክክል መረጃውን ስጡ። አደራ መረጃውን ስጡ። ምንም ወንጀል አይደለም ይሄ፣ መጠቀም ትችላላችሁ። It doesn't help you, so don't need to. ኦኬ እናንተ ናችሁ የምትረዳዱት። እሺ ሰላም ነው። አሁን ግሪን ካርድ ወይ ጉድ ወይ ግሪን ካርድ ጄሪ ሀይ ሰላም ነው። አሁን ግሪን ካርድ መቼ ነው የሚሰጠው? አረ በጣም ከባድ ነው። ዛሬም ጥያቄ ነበረ። በጣም ከባድ ነው። መቼ ነው የሚሰጡ አይታወቅም። አይ ሀቭ ኖ አይዲያ። ለምን እንደሆነ ታውቃላችሁ? እነሱ ራሱ ገምተው መናገር አልቻሉም። እያንዳንዱ አፕሊኬሽን የአሳይለም፣ የግሪን ካርድ፣ የኢቨን የሲቲዝንሽፕ ይሄን ያህል ይወስዳል ለማለት አልቻሉም። የሰው ኃይል ስለሚያንሳቸው መሰለኝ። ስለዚህ ምንም ማድረግ አይቻልም። እንደው መቼም ይፍጠንልን እያሉ እየደወሉ እየወተወቱ መጠበቅ እና ሌላ ምን ማድረግ ይቻላል? ሰላም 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 እያልን ነው። አመሰግናለሁ። ቀለሙ ያምርብሻል። ከልብ አመሰግናለሁ። ሲያትሎች፣ ኢየሩሳሌም እንዴት አላችሁ? ደህና ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። ሰላም ሰላም። ኢንካም አያዩ ኢንካም ቤዝድ ነው። ኤግዛሚኔሽን ፎር ዩ ቱ ኢንካም ቤዝድ ነው። ስራ ሙሉ ስራ ኖሮ ወይም ኖሮሽ ኢንሹራንስ በግልሽ መግባት እየቻልሽ እየቻልክ ያንን ብታመለክት ሪጀክት ያደርጉታል። ኢንካም ቤዝድ ነው። በሶሻል ሴኩሪቲ ያገኙታል። ያው በቃ ስለሚያገኙት ኢንካም ቤዝድ ነው፣ ግን በጣም ርካሽ ነው። እሱን እንደ ገቢያችሁ አነስተኛ የሆነ ብዙ ቤተሰብ ያላችሁ፣ የአካል ጉዳተኛ የሆናችሁ፣ ኮቪድ የጎዳችሁ ወገኖቼ፣ በኮቪድ ምክንያት ጤናችሁ የተጎዳ
ገቢ ከቤተሰባችሁ ለምሳሌ ትዳር አጋራችሁ እናት አባታችሁ ባይሰሩ የቤተሰቡ ገቢ ካነሰ እናንተ ሃውስሆልድ ምንድን ነው ብሬድ ዊነር ከሆናችሁ እናንተ ከሆናችሁ ዋና ገቢ የምታመጡት ይሄንን ኢንሹራንስ ተጠቀሙበት። ለእናንተ ብቻ አይደለም አብሯችሁ ለሚኖሩት። ወልካም በጣም በደስታ በደስታ አመሰግናለሁ። ዋትስ ኒው ፎር ኢሚግሬሽን? ኢሚግሬሽን አሁን ሰሞኑን በጣም ይሄን እንዳልኳቸው አዲስ የሜምበርሽፕ ፕሮግራም ጀምሬ ስለ ኢሚግሬሽን ብዙ አልገባሁም፣ ዩኤስሲአይኤስ ላይ አልገባሁም፣ አልጎረጎርኩም ብዙ። ግን ደፍነትሊ በደንብ አድርጌ አየዋለሁኝ። አንድ አይ 140 ፕሪሚየም ኢንክሪዝ ይላል። ዲቴል ላንብብና ለአንትን ልበልላችሁ። ጨረፍታውን ያነበብኩት እና እሱ ነው አንድ ሁለት ሶስት ጊዜ እንትኑ ኢሜይሉን ያየሁት ዌብሳይቱን ላይ ገብቻ ላይ ያየሁት እና እሱን በደንብ ላንብበው። እንዲሁ ሳላጣራ ከምነግራችሁ ቢግ ዲል አይደለም፣ ትልቅ ነገር አይደለም። ግን አንድ ኤክስቴንድ ያደረጉት ነገር አለ። አይ 140 እስቲ ስትችሉ ግቡና እዩት። አይ 140 ጊዜ ማንበቢያ አጥቼ ነው። ሃቭ ኳስችንስ? እሺ ጥያቄ ምንድን ነው? ሃው አር ዩ? መቼ ነው ግሪን ካርድ? እሺ ለቤተሰብ ፕሮሰስ ከጀመርኩ አራት ሆነ። ምንም መልስ የለም። ምንም ማድረግ አለብኝ? በጣም ምንም መገመት አንችልም። እጅግ በጣም አስቸጋሪ ነው። እስቲ እንግዲህ የኢሚግሬሽን ጠበቃዎቹ ሲመጡ የሚሉትን እንሰማለን። እኔ በበኩሌ ማነበው ሁሉ እንደተጨናነቁ፣ የሰው ኃይል እንዳነሳቸው፣ የስራ መጓተት እንዳለ ኢትስ ብሮክን ሲስተም ነው የሚሉት። ታምናላችሁ? ራሱ የውስጥ ኢሜል የሚጻጻፉት እና ለመንግስት ሰራተኛ የሚልኩት አንዱ ደርሶኝ እኔ ጋ ሳነበው ኢትስ ብሮክን ሲስተም ነው የሚሉት። የአሜሪካ ኢሚግሬሽን ሲስተም ኢትስ ብሮክን ሲስተም ነው የሚሉት። በቃ ምንም ፋንክሽን ማድረግ አልቻለም። ተቸግረዋል። እንኳን እኛ እነሱም ራሱ ተቸግረዋል። አሳለም ኬስ ዲድን ጌት ኮልድ ፎር ኢንተርቪው ሞር ዳን ሲክስ ይርስ። ኦ ማይ ዲር፣ ምን ይደረጋል? ኢየሩሳሌም የአንቺ ብቻ እኮ አይደለም። 15 ዓመት የኖረች አለች በአሳለም ማቅ ባይገርምሽ፣ ያንቺ 6 ዓመት ነው፣ እሱ 15 ዓመት ነው። ለባለቤቴ ኦንላይን አድርጌለት ነበር። እኔ ደግሞ ልጅ ወልጄ ቤት ነኝ። ፉድ ስታምፕ አፕላይ ላርግ ፈልጌ ነው፣ ግን ፈራው። አይ አይበላሽብሽም፣ እኔ እናት አይበላሽብሽም። ፉድ ስታምፕ አይመለከተውም። ፉድ ስታምፕ ሶስት ነገሮች ብዬ ጠቅሻለሁ አይደል? ቴምፖራሪ አሲስታንት ፎር ኒዲ ፋሚሊስ ቲኤንኤፍ፣ ሁለተኛው ጀነራል አሲስታንት እንዲሁ በቃ ድጎማ፣ እለት እለት ለመንቀሳቀስ ራሱ የመንግስት እጅ የምታዩ ከሆነ ሶስተኛው ኤስኤስአይ ሶሻል ሴኪሪቲ ኢንካም የሚባለው ነው ማለት ነው። ኤስኤስአይ ከአካል ጉዳተኝነት ጋር ይሄዳል። ግን ለምን እዚህ ውስጥ እንደከተቱት ግራ ነው የሚገባው። ምክንያቱም ኤስኤስአይ የሚሰጡት ያላችሁን ሀብት፣ ያላችሁን ገቢ፣ ልጆቻችሁ የሚረዷችሁ ከሆነ የሚደጉማቸው፣ የሁሉ ገቢያችሁ ታይቶ ተመጣጥኖ ሊያኖራችሁ ሳይችል ሲቀር ያኔ ድጎማ ሶሻል ሴኪሪቲ ይሰጧችኋል። እሱን ለምን እንደሚያው አላውቅም። ለምን መሰላችሁ? ኤስኤስዲአይ ሶሻል ሴኪሪቲ ዲሴቢሊቲ ኢንሹራንስ ከዚህ ጋር በጣም ተቀራራቢ ነው። ሁለቱም ለዲሴቢሊቲ የሚሰጡ ናቸው፣ ለአካል ጉዳተኝነት። ግን ይሄን ነጥለው ለምን እንዳወጡ እኔም ራሴ ግራ ገብቶኛል። ኢንካም ነው፣ ድጎማ ስላስፈለጋችሁ ነው። በአካል ጉዳተኝነት ነው እንግዲህ ወዳችሁ ያመጣችሁት አይደለም፣ ወደን ያመጣ ነው አይደለም። ለምን ግን እዚህ ውስጥ ዲስክሪሚኔት ለማድረግ እዚህ ውስጥ ለማስገባት እንደፈለጉ አልገባኝም። ለዚህ ነው የጠበቃ የሚያስፈልገን። ለእንደዚህ አይነት ባለሙያዎቹ ራሳቸው መጥተው ቢያብራሩ ነው ጥሩ። እሺ፣ ፉድ ስታምፕ ውሰጂ፣ ማይ ውሰጂ፣ ስናፕ ውሰጂ፣ ፉድ ስታምፕ ውሰጂ፣ ዊክ ውሰጂ፣ ምንም ምንም ችግር የለው። ይሄ ከኤችኤችኤስ ጋር የሚጣረስ አይደለም፣ የሚጋጭ አይደለም። እነሱ ነጥለው ያወጧት ነገር አለ። የ1999 ህግ የኢሚግሬሽን ምን ይላል መሰላችሁ? ቲኤንኤፍ፣ ኤስኤስአይ፣ ዩኒሚት፣ ሜዲኬር፣ ሜዲኬድ የወሰደ ሁሉ ኢሚግሬሽን ኬዙ ላይ ኔጌቲቭ ኢፌክት አለው ይላል፣ ገብቼ ሳነበው። አሁን ግን ባይደን ሲያመጣ እሱን ገለበጠና ከኤችኤችኤስ ጋር እንዳይጋጭ አድርጎ እሱን ይጠቀሙ፣ ችግር የለውም። ባይጠቀሙ ዞሮ ዞሮ እኛ ላይ ነው ጫናው፣ ስለዚህ ይጠቀሙ። ግን ይሄንን መሰረታዊ የዕለት ዕለት መንቀሳቀሻቸውን እነሱ ማይችሉ ከሆነ ኢትስ ገነ ቢ በርደን፣ ሸክም ነው የሚሆነው ብሎ ነው ያመጣ። እስኪ እንዴት አድርገው እንደሚያስፈጽሙት አላውቅም። እዛ ላይ ደግሞ ምን ይላል መሰላችሁ? እድሜን እናያለን፣ ጤናን እናያለን ይላል። እድሜን፣ ጤና፣ የፋሚሊ ስታተስ እናያለን፣ የቤተሰባችሁን ሁኔታ እናያለን ይላል። እንግዲህ ይሄ በ1999 ላይ የነበረ ነው። አሁን ግን ኤምፋሳይዝ አድርገው መጀመ ሴንተንሱ ላይ የጻፉት እድሜን፣ ጤና፣ የቤተሰብ ሁኔታ፣ ፋይናንሻል ስታትስ ይላል።
እንግዲህ እንደዛ ነው የሚሉት። የተነበበውን በደንብ ለመረዳት ሞክር ያለው ትንሽ ግን ከእንትኑ ጋር ከኤችኤችኤስ ጋር ኮንፊውዝ የሚያደርግ ይመስል ነበረ፣ ግን አይደለም። ልዩነቱ ኤችኤችኤስ መሰረታዊ ድጎማዎችን እንድትጠቀሙ ይፈልጋል። ስለዚህ በዚህ ሀገር እየኖራችሁ መራብ አትችሉም ነው። እሺ፣ ዋት ስቴፕ ሹድ አይ ቴክ ፎር ኢየሩሳሌም? ኢየሩሳሌም እኔ ደውለሽ ቀጠሮ ያዢ። ደውለሽ መጀመሪያ ለማውራት ሞክሪ። እርግጠኛ ነኝ ሊረዱሽ አይችሉም፣ ምክንያቱም በጣም ኦቨርዋልምድ ሆነዋል። ስለዚህ ደውለሽ ቀጠሮ ይዘሽ ያውሩሽ። አይ ካሉ እኔ ገንዘብሽን አውጥተሽ ጠበቃ ቅጠሪ፣ የኢሚግሬሽን ጠበቃ ቅጠሪ እና አስጠይቂያቸው። ግን እንደነሱ ውስጣቸውን በእርግጥ ኮቪድ ነው ያባሰው ጉዳዩን አብሶታ፣ አይፈረድም በእነሱም። ግን መስራት ያለባቸውን መስራት አለባቸው። በቃ ምንም ማድረግ አይቻልም። በየቦታው የሰው የሰው የባለሙያ የሰራተኛ እጥረት በየቦታው ነው፣ በሁሉም ዘርፍ ምንም ማድረግ አይቻልም። ኢንሹራንስ ሄልት ኢንሹራንስ 2023 አውቶ ነው ሪኒዋል የሚታደርጉት ኦር እኛንን በየአመቱ ማደስ አለባቸው። ኢንሹራንስ አውቶ ሪኒዋል የለም፣ አውቶ ሪኒዋል የለም። ዩ ሃቭ ቱ ኢንሮ ሪኢንሮ፣ ምክንያቱም በየአመቱ ያላችሁበት ሁኔታ ይቀያየራል። ለምሳሌ የጤናችሁ ሁኔታ ሊቀያየር ይችላል፣ የቤተሰባችሁ ቁጥር ሊቀያየር ይችላል፣ የገበያችሁ መጠን ሊቀያየር ይችላል። መንግስት ይህን ማወቅ ይፈልጋል። ስለዚህ እናንተ ናችሁ የምትሞሉት። አውቶ ኢንሮል እኔ የሚያደርግ ኢንሹራንስ አላየሁም። ኢንሮል ማድረግ አለባችሁ። የት ነው ይሄ? እባክሽ እኔ የምፈልገዋለሁ። ይሄ የእንትኑ ከሆነ የስቴት ኢንሹራንስ ስቴት ኮቨርድ ኢንሹራንስ የሚለውን እዛ ውስጥ ግቡና እዩት። ስቴት ኢንሹራንስ ውስጥ ስቴት ውስጥ ያላችሁት ማለት ነው። ሜዲኬድ ሜዲኬድም ውስጥ ግቡና እዩት። እሱ ደግሞ ፌዴራል ገቨርንመንት ነው። ሜዲኬድ ሜዲኬር ፌደራል ገቨርንመንት ነው። ስቴቱ ደግሞ ራሱ የሚያካሂደው አለ። በጣም ቺፑ ግን የስቴቱ ነው። ባይ ዘ ወይ ግን ብዙ ከቨሬጅ ያለው ልንገራችሁ፣ ብዙ ከቨሬጅ ያለው አሁን ባይደን በጣም እየሰሩበት ያለው ሜዲኬር አድቫንቴጅ ፕላስ ይባላል። ሜዲኬር አድቫንቴጅ ፕላስ በጣም አስፍተውታል። ያሰፉት ደግሞ ብዙ ነገሮች በውስጡ እንዲይዙ ነው። ግቡና በደንብ አንብቡት፣ በደንብ ይዩት። በደንብ ቢዩት ጊዜ ወስዳችሁት መዘርዘር ከጀመርኩ ጊዜ ወስድባችኋል። ኢቨን ተውት፣ ከህክምና ውጭ መሸፈን የሚችሉትን አስፍተው ለመሸፈን እየሞከሩ ነው። ምግብ፣ ቤት ውስጥ የሚረዳችሁ ሰው፣ የሚደጉማችሁ ሰው፣ ብዙ ነገር ነው እየጨመሩ ያሉት እና እዩት፣ በደንብ እየሰሩበት ነው። እግዚአብሔር ይስጥልኝ። እኔም ቤት ታቴድ እሺ፣ አመሰግናለሁ። እንዳንቺ አይነት አስር ቢኖር ፓቨርቲ አይኖርም ነበር። ኧረ ድህነትን ከምድር ገጽ ያጥፋልን። ፓቨርቲማ በጣም አስቸጋሪ ነው። ድህነት ስለ ሪሴሽን ምን ሀሳብ አለሽ? ሪሴሽን እኔ እንግዲህ የሚጻፈውን ሳነብ፣ አንዳንድ ኒውሶች ሲመጡ ሳነብ፣ ለወደፊቱ ተዘጋጁ፣ ሪሴሽን ኢስ ካሚንግ። ከአንድ አመት እስከ አንድ አመት ተኩል ይወስዳል። አሁን እየተንደረደርን ነው። እጃችሁ ላይ ጥሬ ብር ያዙ፣ አታጥፉ። ሴቭ አድርጉ፣ አስቀምጡ ባንካችሁ ውስጥ። ኢቨን ኢንቨስትድ ከማድረግ ራሱ ቆጠብ በሉ፣ ምክንያቱም ሪሴሽን እየመጣ ነው። ኢኮኖሚስቶቹ ናቸው እንደዚህ የሚሉት፣ ሪሴሽን እየመጣ ነው። ፊል ታደርጉታላችሁ፣ ይሰማችኋል ኢንፍሌሽኑ። እኔ ራሱ በሄድኩበት ቦታ በምገዛው አስቤዛ የሚሆን አንዳንድ ነገር በማዘው ሰርቪስ እንደዚህ በምጠይቀው ሁሉ ነገር ጨምሮ ነው። በቃ ሁሉ ነገር ጨምሮ ነው። ይሰማችኋል። ድሮ ግሮሰሪ ሄደን ትንሽ ነገር ገዝተን በቃ 20 ብር 30 በምንለው ላይ እየወጣ ነው ሪሴሽን። ስለዚህ ገንዘባችሁን ያዙ ነው። ከአንድ ዓመት እስከ አንድ ዓመት ተኩል ከዚህ በኋላ ይወስዳል። ሲመጣ ደግሞ ከ2008ቱ የባሰ ነው የሚሉት። ሌሎቹ ደግሞ ኢኮኖሚስቶች አንድ ሁለቱን ደግሞ አንብቤ ያለው በቀደም ይሄ በፍጹም አሜሪካ ውስጥ አይከሰትም ብለው ይከራከራሉ። በሙያቸውም ይደረድሩትን ደርድረው ምክንያት መለኪያዎች አሏቸው እንትን ይላሉ። እኔ የምለው ለራሴም እያደረኩ ያለው ጠንቀቅ እያልኩ ያለሁት ስፔንዲንግ ማለት የማጠፋውን ብር የማወጣውን ነገር ሁለት ሶስት ጊዜ አስቤ ነው። ያው የቤተሰብ አስተዳዳሪም ነኝ፣ ቢዝነስም አለኝ። ነገሮችን በጥንቃቄ ማድረግ አለብኝ። ፍላጎትና የግድ መደረግ ያለበት አለ። ድዩ ዋነት ትፈልገዋለህ? ድዩ ሪሊ ኔደት ወይም ደግሞ በግድ ለመኖርህ ያስፈልግሃል? እነዚህ ነገሮች መመጠን አለብን። በቃ ያሰኘኝ ነው ወይስ ያስፈልገኛል?
ያስፈልገኝ? እኚህ ነገሮች እንመዝናቸው። እቤት ውስጥ ማድረግ የምችሉ ከሆነ ጥሩ ምሳሌ ልስጣችሁ። ለምሳሌ በየሳምንቱ እየወጣችሁ እራት የምትበሉ የምትዝናኑ ከሆነ እሱን ሁለት ሶስት ጊዜ አስቡበት። እኛም ቤት ያደረግነው ነው። በየሳምንቱ ባንወጣም ያንን ስፔንዲንግ ቀነስ አደረግነው። ውጪ ወጥተን ሬስቶራንት፣ ውዱ ሬስቶራንት እንደ ቤተሰብ ሄደን 150 130 የምናወጣውን አሁን ቤታችን አብስለን ቤታችን ውጭ የምናደርገውን ቤት እናደርጋለን። በቃ ይሄንን ቀንሰናል። እኛ ምንድን ነው መቀነስ የምችሉት? እናንተ በቤታችሁ ቆጠብ በምታደርጉት ሰብሰብ በምታደርጉት ነገር ምንድን ነው? ይሄንን ማሰብ ነው። አልተርኔቲቭ አማራጭ ነገሮች መጠቀም ነው። ሰርቪስ ለምሳሌ በጣም ቢዚ የሆናችሁ እህቶች፣ ወንድሞች ቤታችሁን እየከፈላችሁ ታጸዱ ይሆናል። ልብሳችሁን እየወሰዳችሁ ታሳጥቡ ይሆናል። አሉ በጣም ቢዚ የሆኑ ፕሮፌሽናል ስራ የሚሰሩ ሰዎች ጊዜ የላቸው። ይሄንን እናንተ በማጽዳት መቀየር ትችላላችሁ። እናንተ ከፋፍላችሁ ማጽዳት ከፋፍላችሁ በቀንም ይሁን በሳምንት ከፋፍላችሁ ልብሳችሁን ማጣጠብ፣ ምግብም እቤት ማብሰል። እቤት የሚበስል ምግብ ርካሽ ነው፣ ጤነኛም ነው። እንደዚህ አይነት አማራጮችን እኛም እየወሰድን ነው። እናንተም ጋር ከሰራ እስቲ ሞክሩት። ማስወገድ የማትችሉትን ቢል ምንም ማድረግ አችሉ። ማስወገድ የምትችሉትን መቀነስ የምችሉትን ግን አድርጉት። ይሄ ነው ሰብሰብ ማለት። ባንክ ውስጥ ብር ይኖራችሁ ነው ፎር ዘ ሬኒ ሲዝን ፎር ዘ ሬኒ ዴይስ የሚያስፈልገን ጊዜ ማለት እንዳንቸገር። እሺ፣ እኔ መቤት ኪዲ ልጻፍሽ ኦቲዝም አገናኛችሁና አብራችሁ መነጋገር ትችላላችሁ። 2525 እንዴ ኪዲ ኬዲ 2525 ብቻ ነው ቁጥርሽ። 1 2 3 4 5 ኦኬ፣ 1 2 3 4 5 ኦቲዝም። እሺ እኔ እናት አገናኛችኋለሁ። የዘገየውባችሁ አደርጋለሁ ብዬ የዘገየውባችሁ በጣም በጣም ይቅርታ። ደብተሬ ላይ እንዳለ ነው፣ ሳልሰራው አይቀርም። ግን ትዕግስት አድርጉልኝ፣ ጊዜ ትንሽ ስጡኝ። አንዳንድ አዲስ ነገር ሲጀመር ትንሽ ጊዜ ይወስዳል እና እሱን እስክረጋጋ ጊዜ ስጡኝ እንጂ አልረሳሁትም። ፋይናንሻል ኮንሰልታንት የጠየቃችሁኝ፣ አንድ ወንድሜ ደግሞ ስለ ቴክሳስ ምንድነው ሪል ስቴት ካምፓኒ የጠየቀኝ፣ በፍጹም ኢንፎርሜሽኑን ላገኘው አልቻልኩም። በውስጥ መስመርም እልክልሃለሁ አልቻልኩም መረጃውን። ለዛ ነው ስቲል እየፈለግኩት ነው። ኢሜይሌ ውስጥ ነው ያለው፣ ግን ኢሜይሌ ብዙ ከመሆኑ የተነሳ ላገኘው አልቻልኩም። እና በጣም ይቅርታ እንዳይከፋችሁ፣ ሁሉ እጄ ላይ ያለ የጠየቃችሁ ጥያቄ፣ ግን ጊዜ ስለምፈልግ ነው። በተቻለ መጠን ለማዳረስ እየሞከርኩ ነው፣ ግን ጊዜ ይጠይቃል። ኦባማ ኬር ማንም አፕላይ ማድረግ ይችላል? ኢንካማዩ ኦባማ ኬር ኢንካም ቤዝድ እኮ ነው። ለምሳሌ እኔ ሙሉ ስራ ኖሮኝ ባለቤቴ እየሰራ የማመለክተውና የማገኘው እናንተ ስራ ሳይኖራችሁ ወይም ሌላ ሰው ስራ ሳይኖረው የሚያመለክተውና የሚያገኘው የተለያየ ነው። ስለዚህ እሱን ብታደርጉ ጥሩ ነው። ሞክሩ፣ ግን እኔ ሞክሩ ነው ብላችሁ። ዶክተር ልልታ ሰላም ነሽ? ሰላምሽ ይዛ ጤናሽን ይስጥሽ ከምንም በላይ አሜን፣ አሜን፣ አሜን። አብሮ ይስጠን፣ አብሮ ይስጠን። ኑሩልኝ፣ እኔም እወዳችኋለሁ። ሰላም ሁኑ ባላችሁበት። አይዳ ምንድን ነው አትውሰዱ ያልሽ? እኔ እመቤት ምንድን ነው ያመለጠኝ ነገር አለ? ፕሬግናንሲ ሆኜ ግን ከሞት ነው የወጣሁት። የኔ እመቤት እንኳን አተረፈሽ። እርግዝና ላይ ሆኜ ከሞት ነው የወጣሁት። ወሊድ ላይ ነው? እርግዝናው ላይ ነው? ከዛ በኋላ እንክብካቤ እየተደረገልሽ ነው? እንዴት ነሽ ያለሽ? ልጅሽ ደህና ነው ወይ? ደህና ናት? እስቲ ጻፊልኝ። ሰላም እንዴት አመሸሽ? በቅርብ ነው የመጣሁት። ስራ እየፈለግኩ ነው። ግሪን ካርድ አለ? ወርክ ፐርሚት አለ? እንዴት ነው? ደጌ በላይ ግሪን ካርድ ወርክ ፐርሚት አለ ስራ ለማግኘት? እሱን ወርክ ፐርሚት እና ግሪን ካርድ ቢያንስ ወርክ ፐርሚት ቢኖር በጣም ጥሩ ነው፣ በሱ ስለሚቀጥሩ ማለት ነው። ብዙዎቹ ስራዎች ግን ግሪን ካርድ ይፈልጋሉ፣ ወርክ ፐርሚትም ይቀበሉ። እኔ የምለው እስቲ መልሱን ጻፍልኝ። ክን ዩ ፕሊስ ጊቭ ሚ አድቫይስ ማይ ሲስተር ኦን ዊች ዋን ብሊስ፣ በምን ላይ ምክር ልስጥሽ ወይም ልስጥህ? ይወልካም ይወልካም። ኧረ ወንድሜ እየተሰቃየ ነው። ከቫክሲኔሽን በኋላ ሰውነቱ በሙሉ እከክ እየቆሰለ ኤግዘማ አሉት። አዎ ሪያክሽን ነው፣ የቫክሲኔሽኑ ሪያክሽን ነው። የኮቪድ ቫክሲን ነው። ኤኒ ቫክሲን፣ ማንኛውም ቫክሲን እንዲህ አይነት ነገር ሊያመጣ ይችላል። ያውቁታል፣ በክሊኒካል ሪሰርች ሲሰሩ
ሬር የሆነ የተለየ እንደዚህ ይመጣል። ለኤክዘማ እንደ ማንኛውም ኤክዘማ በሽታ እንክብካቤ እንደሚደረግለት አድርጉለት። ለምሳሌ ገላውን ሲታጠብ በፎጣ እንዳያጠርቀው፣ አኳፎር ኦቨር ደ ካውንተር ነው። አኳፎር እሱን ይቀባባ። አኳፎር እርጥበት አለው፣ ክሪም ነገር ነው እና ውሃ ውስጡ አለው። ሲሰራ ራሱ ውሃ ውስጡ እንዲኖረው ነው። ኤክሰማ ቆዳው እርጥበት እስካለው ድረስ አያሳክክም። ስለዚህ እሱን ነው። ካላማይን ሎሽን አለ፣ ካላማይን የሚያበርድለት የሚያሳክከውን። ስቴሮይድ ግን መጠቀም የለበትም። ስቴሮይድ ይሄ ሃይድሮኮርቲሶን እንደዚህ መጠቀም የለበትም። ለምን ቢባል እሱ ለፀሐይ ለብርሃን ሴንሲቲቭ ያደርገዋል ቆዳውን። ረዥም ጊዜ ደግሞ ከተጠቀመ ሰንበርን ያመጣል። ለዚህ በጥንቃቄ ነው። ስለ ፕሪስክሪፕሽን ሜዲኬሽን ብዙ አልሰጣችሁም ምክር ወገኖቼ፣ ካለው የሙያ ግዴታ አንጻር ነው ማሰጣችሁ። ግን ኦቨር ደ ካውንተር ለሆነ ቀላል ለሆነ እንደዚህ ቀላል ለሆነ ነገር ነው ምክር የምሰጣችሁ። ግን ሌላውን ሐኪማችሁ እንድታዩ፣ ባለሙያ እንድታዩ፣ ሕክምና እንድታገኙ፣ እንድትመረመሩ በደንብ ነው የምመክራችሁ። ለምን ከሙያም ግዴታም ነው። ሁለተኛ እኔ አላያችሁም፣ ሰውነታችሁን አላይም፣ እናንተን አላያችሁም። በርቀት የሚደረግ ህክምና ጥሩ ህክምና አይደለም። ሰጀሽንም ሲደረግ እያየ ነው። ለምሳሌ ፋርማሲ ሲመጡ እኔ ሴፍ ወይ ስሰራ መጥተው አሳይተውኝ ምን ብለውኝ ነው እኔ ሪኮመንድ ማድረገው። እንዲህ በርቀት የሆነ ነገር ለጤናችሁ ጥሩ ላይመጣ ስለሚችል ነው ቆጠብ የምለው። ግን የኤክሰማ በጣም ቀላል ነው፣ እንደዛ ማድረግ ቢቻል። ሌላ ምንድን ነው? ዩስሪንም ጥሩ ነው። ዩስሪን እንደ አኳፎር ፎርሙሌሽን ያለው ዩስሪንም ጥሩ ነው፣ መሞከር ነው። ግን የሚገርምሽ ነገር አንዳንዱ ጋር ዩስሪን በደንብ ይሰራል፣ አንዳንዱ ጋር ደግሞ አኳፎር በደንብ ይሰራል። ካላማይን ሎሽን ይሄ ደግሞ ምንድን ነው? አክሽን አቪኖ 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 ራሱ ለማሳከክ ይረዳል፣ በረድ ያደርገዋል። ያ የኦት የአጃ ውጤቶች እነሱ ጥሩ ናቸው ለቆዳው። ኦት ቤዝድ የሆኑ ፕሮዳክቶች አሉ፣ የአጃ አቪኖ በትክክል እሱ ነው። ሂጂና ኦቨር ደ ካውንተር ላይ ግዢውና ተጠቀሙበት፣ እንደዛ ያድርግ። ባገርምሽ ይሄ ቫክሲኔሽን ብዙ ሰው ነው ሜስታፕ ያደርገው። ጓደኛዬ ለአንድ ወር ሙሉ ነው የወር አበባ ሊቆም ያልቻለው፣ ሆስፒታል ሄዳ ነው። ሌላኛው ጓደኛ ሌላኛው ፋርማሲስት ደግሞ ሃይፐርታይሮዲዝም መጣባት። የሚገርማቸው ሃይፐርታይሮዲዝም ትሪገር አረገ። እንዴት ሊሆን እንዲችላል ብለን ስንጠይቅ በዘሯ ሃይፐርታይሮዲዝም አላት። ሃይፐር ማለት የታይሮይድ ሆርሞን ሲበዛ ማለት ነው። ሜታቦሊዝሟን እንዲያፍጥኖ ሁሉን ነገር በቃ ቀጭጭ ብላ በቃ ጤና ውስጡ ተቃወሰ እና ሆስፒታል ስትሄድ ይሄ የቫክሲኔሽኑ የጎን ጉዳት ነው። ሃይፐርታይሮዲዝም አመጣበት። አሁን በቋሚነት ይችል ጤነኛ የሆነች ጓደኛችን ኢራናዊ ናት። አሁን መድኃኒት ነው የሃይፐርታይሮዲዝም መድኃኒት ትወስዳለች። በጣም የሚገርማችሁ እኮ ነው። የሁለት ልጆች እናት ምንም ነገር እስከዛሬ ምንም የሌላት እኔ ትምህርት ቤትም አውቃታለሁ፣ እዚህም አውቃታለሁ፣ አብረን እየሰራን 16 ዓመት ኮቪድ ቫክሲኔሽን ስትወስድ ሃይፐርታይሮዲዝም። እቺ ጓደኛዬ ስንት ጊዜ መሰላችሁ ተቸግራ የወር አበባ ቆመላት። የሚያመጣው ነገር አይታወቅም። እግዚአብሔር ይመስገን ምንም ሪያክሽን የለኝም፣ ግን እንደዚህ በዙሪያ እንሰማለን እና የቆዳው ሊሆን ይችላል ማለት ነው። ኦኬ ሃው ሎንግ ዊል ኢት ቴክ ዩዥዋሊ ቴክ ፎር ዩ ኤስ አይ ኤስ ፎር ሪስፖንስ። አሁን መገመት በጣም አስቸጋሪ አይደል? ምን ለመናገር ድሮ ቢሆን ኖሮ ከኮቪድ በፊት እንዲህ ነው ማለት እችላለሁ። ግምቶች ለምሳሌ ኬስሪ ቪዛ አንድ ወዳጄ ጠይቆኛል፣ ፎሎወሬ ኬስሪ ቪዛ 3 ወር ነበር የሚወስድ ድሮ። ፈጣን ነበረ፣ ፈጥኖ ነበረ የሚያመጣ። አሁን ወዳጄ ከአመት በላይ ቆይቷል ኬስሪ ቪዛ። በጣም ፈጣን የተባለ እሱ ነበር። አሁን ከአመት በላይ ሆኖታል ይሄ ፎሎወሬ መልእክት የላከልኝ ማለት ነው። ሌሎቹም እንደዚህ ግሪን ካርዱም፣ ሌሎቹም የጉብኝቱም፣ የተማሪም ሁሉም ወደኋላ ተገፍቷል። ማን ፕሮሰስ ያደርገው ደግሞ? የሚገርማችሁ ጨመረ ነው የሚሉት። አሁን 2021 ብቻ አሜሪካ ከሂስፓኒክ ከስፓኒሽ ሀገሮች ከኤልሳልቫዶር፣ ከሆንዱራስ፣ ጓሪማላ ስታስቲክሱን አስቀምጠው ነበረ። ጓሪማላ፣ ኤልሳልቫዶር፣ ሆንዱራስ፣ ጓሪማላ፣ ሄሪ፣ ሜክሲኮ 2 ሚሊዮን ሰው ነው የገባባቸው ላስት ይር። ታምናላችሁ? እንደዚያ ይላል ዩኤስሲአይኤስ። አላርሚንግ ነው ይላል። በጣም አሳሳቢ ደረጃ ነው። እንደውም ባይደንን እየከሰሱት ነው። እሱ ነው ቦርደሩን ከፍቶ እንደ ትራምፕ ቦርደር በር ስላልሰራ ምንድነው አጥር ስላልሰራ እንደዚህ ስደተኛ 2 ሚሊዮን ስደተኛ 2001 የገባው
ይሄ ከአፍሪካ ከአውሮፓ የሚገባው ኢምንት ነው ነው የሚሉት አለ። እዛ ቁጥር ውስጥ አለ፣ ግን ኢምንት ነው። በአብዛኞቹ ሂስፓኒክ ናቸው። ለዚህ ነው ለነሱ ዲቪ አይሰጧቸው፣ አይሰጧቸውም ዲቪ። ለባለቤቴ አፕላይ አድርጌ ነበር፣ ግን እኔ ወለድኩ፣ ቤት ነኝ፣ ስራ አቁሜ ፉድ ስታምፕ አፕላይ። እሱን ቅድም ያልነው ነው። ቪዲዮ ባይ ዘ ወይ ዩቲዩብ ላይ ለጥፍላቸዋለሁ። ዩቲዩብ ላይ ቪዲዮ አለ። ሁሉም እስከ ዛሬ የተወያየ ነው በሙሉ ዩቲዩብ ላይ አለ። ወገኖች እዚህ ያላችሁ በሙሉ ብትችሉ ዩቲዩብ ግቡና ሰብስክራይብ አድርጉ፣ ላይክ ኤን ሼር አድርጉልኝ። የአኮኮሉ ፋሚሊ ዩቲዩብ ነው። በዛውም ደግሞ እነዚህ ላይቭ የሆኑትም ትምህርታዊ ናቸው፣ ታገኟቸዋላችሁ። እዛ ላይ ግቡ። በርዕስ በርዕስ አስቀምጬላችኋለሁ። ገብቼም አንዳንዶቹ ግልጽ ያልሆነላችሁ ርዕስ ላይ ደግሞ ማዲፋይ አደርገዋለሁ። ኖት ስለያዝኩኝ አስታውሰዋለሁ፣ አስተካክልላችኋለሁ። ምን ምን እንድተወያየ እንድታውቁ ማለት ነው። እስቲ እኔ ቤት ነኝ፣ ልጅ እያሳደግኩኝ ሌላ ልጅ መጠበቅ ብችል እርዱኝ። በጣም ጥሩ ነው ይሄ። ሰላም በመነጋገር እናቶች ለእናቶች በመነጋገር የሚያመጡት ቢዝነስ ነው። በጣም ጥሩ ሀሳብ ነው። ልጅሽን እየጠበቅሽ ሌላ ልጅ መጠበቅ በጣም ጥሩ ነው፣ ያዋጣል። አሁን ደግሞ ወደፊት ደግሞ ቤት የራስሽ ቤት ካለሽ ቤዝመንቱ ነፃ ከሆነ ካልተከራየ ቤዝመንቱን ራሱ ዴይኬር ማድረግ ትችያለሽ። ድሮ ባይገርምሽ ድሮ እንኳን አነሳሽው ድሮ ስል ኮቪድ በፊት ዴኬር ለመክፈት ትንሽ ፕሮሰሱ ረዘም ይል ነበረ። ቤትሽ ውስጥ ቤዝመንት ውስጥ ማለት ነው። ትልልቅ ቤት ያላቸው ቤዝመንታቸው አሪፍ የሆኑ ሰዎች አሁን ዴኬር የሚከፍቱ አሉ። አሁን በባይደን መንግስት ምን አሉ መሰላችሁ? አሁን አዲስ ደግሞ አዲስ አይደለም ትንሽ ቆይቷል። ምንድን ያለው የዴኬር ሲስተሙ በጣም ስለተጨናነቀ ሰራተኞቻችን ወደ ስራቸው እንዲመለሱ ትራዲሽናል ዴኬር የሚሰጡ እንዳንቺ ቤት ውስጥ የሚጠብቁ አረጋውያን አያቶችን ቀጥታ ሆምላንድ ሴኩሪቲ መክፈል ጀምሯል። ብዙ ብር መድቦ ነው የምነግራችሁ። እሱን ፕሮሰስ እንዴት አፕላይ እንደምናደርግ እየፈለግኩ ነው። አንድ ጊዜ ፈለግኩና አጣሁኝ፣ ደከመኝ፣ ተውኩት። ደውዬ ላወራቸው ግን ሎንግ ሆልድ ያዙኝ ማለት ነው። ቀጥታ ከሆምላንድ ሴኩሪቲ ለምሳሌ አንቺ ቤት ብትጠብቂ ክፍያ የሚደረግልሽ ከሆምላንድ ሴኩሪቲ ነው ቀጥታ። ምክንያቱም የኮቪዱ ኢፌክት ነው። በኮቪድ ወቅት የጨመሩት ነው። ከዛ በኋላ ደግሞ ኮቪድ ከወጣ በኋላ ሰራተኞች ሊመለሱ ስላልቻሉ በተቻለ መጠን እንዲመለሱ የተማረውና የሰራተኛው እንዲመለስ ሆምላንድ ሴኩሪቲ ለዚሁ መድቦ አስቀምጧል። እና ላይሰንስ ባይኖራቸውም ትልቁ ፖይንት ደግሞ ያነበቡት ላይሰንስ ባይኖራቸውም ልክ ላይሰንስ እንዳላቸው ኦቶራይዝ አድርጎ ክፍያ ለነሱ እንዲከፍል ድጎማ እንዲሰጥ ሆምላንድ ሴኩሪቲ ነው። ሆምላንድ ሴኪሪቲ ጋር ደግሞ ከማን ጋር ይነጋገረ መሰላችሁ? ፌዴራል ፊማ ፌዴራል ኢመርጀንሲ ማኔጅመንት ኤጀንሲ ጋር ሲነጋገሩ ነበረ። ጆይንት ያወጡት ስቴትመንት ነበረ። ቆይቷል ግን መቼ መሰላችሁ? እኔ ላውንች ላረግ ስል ያየሁት ነው። ወደ ጁን ጁላይ ላይ ያየሁት ሪፖርት ነበር፣ ያነበብኩት ሪፖርት ነበር። እና ጥሩ ነው፣ ይደገፋል። አሁን ሰራተኞች ወደ ቤት ወደ ስራቸው እንዲመለሱ እየደገፏቸው ነው። እንደዚሁ ደግሞ የሚችሉት የአንቺ አይነት ስራ ሲኖር ነው። ስለዚህ ይዶን ነው አሁን ልጆችሽን እና ይሄንን ልጅ እየጠበቅሽ አዲስ ልጅ ሰፋ አድርገሽ ቢዝነስ ልታደርግ ትችላለሽ። መንግስት የሚደጉምበት አጋጣሚ ይኖራል። አፍተር ኮቪድ ቫክሲን። እሺ ኦኬ፣ ይሄ ድጋሚ ነው። ቫክሲን ኦኬ። አፍተር ኮቪድ ቫክሲን ወገቤን እና ጉልበቴን በጣም ያመኛል። ቫክሲን ሊሆን ይችላል? ሊሆን ይችላል፣ ሊሆን ይችላል፣ ላይሆንም ይችላል። ምክንያቱም አዳዲስ የማይታዩ ነገሮች እየታዩ ነው። ባይገርምሽ ቅድም ስናገር ትዕግስት ቅድም ጓደኛችን ኮቪድ ከወሰደች በኋላ እንዴ የወር አበባዬ ሊቆም አልቻለም፣ እንዴት ነው 7 ቀን 10 ቀን አለፈ ምናምን ብላ ትደነግጥ። አንቺ ደግሞ እባክሽን እያረጥሽ ነው ምናምን እያለ ቀላለድንባት። እውነትም ሊቆም አልቻለም 2 ሳምንት። ከዛ ሄደች ዶክተሩ ጋር። ይሄ ምንድን ነው ሲል ዶክተሩ አይሆንም አለ። ኖ ኮቪድ ይሄንን አያመጣም፣ የኮቪድ ቫክሲን ይሄንን አያመጣም። እንዲና ያደረገው ምክንያቱም አያውቁትማ ዶክተሩ። እና አልፈርድበትም። ስታቲስቲክስ ቤዝድ የሆነ የተጠና ነገር የለም። አሁን በቅርብ ጊዜ ቢያንስ 12 ቀን 15 ቀን ይሆነዋል አድሚት ያደረጉት ቅርብ ጊዜ ነው። አዎ የኮቪድ ቫክሲን የሴቶች የወር አበባ ሂደት ያዛባል፣ ተፈጥሮን ያዛባል ብለው የተቀበሉት ቅርብ ጊዜ ነው። ሪሰርች ካረጉ በቂ ዳታ ከሰበሰቡ በኋላ ያንቺ የወገብ ችግር ሊሆንም ይችላል ላይሆንም ይችላል። በፊት ወይም በቤተሰብሽ ውስጥ ኖሮ አሁን ኮቪድ ቫክሲኑ ሊቀሰቀሰው ይችላል። አንድ ደግሞ ቀስቃሽ ነው የሆነው።
ቀስቃሽ ይሆናል። ስለዚህ ገብቶ ሰውነትሽ ውስጥ ምን እንደሚያደርግ አይታወቅም፣ ግን በምትችው አቅም ጉልበትሽን፣ ወገብሽን አንዱ ሊያምሽ የሚችለው ሌላ ምንድን ነው? ለምሳሌ ክብደት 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 ሲጨምር ትልቁን ሸክም የሚሸከመው ወገባችን ነው፣ ጉልበታችን ነው፣ ክብደታችን። ክብደት ካለሽ ክብደት ለመቀነስ ሞክሪ። እንቅስቃሴ ማታረጊ ከሆነ እንቅስቃሴ አድርጊ። ይሄ ያለ ነው። ከሰውነትሽ ከበድ ብሎ ምድር ላይ ማለት ደረቅ መሬት ላይ መንቀሳቀስ ከከበደሽ ዎተር ኤክሰርሳይዝ የሚባል አለ። እኔ ሞክረዋለሁ። አንድ ጊዜ ወልጄ ክብደቴ በጣም ጨምሮ ስንትን ስል ጉልበቴን ያመኝ ነበር። በጣም ጨምሬ ነበር፣ 50 ፓውንድ ምናምን ብዙ ነበር የጨመርኩት። እና ያ ስለሆነ ምን እንዳረግ ታውቂያለሽ? ዎተር ኤክሰርሳይዝ አረግኩኝ። ሄድኩና ዎተር ኤክሰርሳይዝ ክላስ ተመዘገብኩኝ። እዛ ውስጥ መሬት ላይ ክብደትሽ ለምሳሌ 100 ፓውንድ ቢሆን፣ ምሳሌ ነው የምሰጥሽ፣ ወይም 150 ፓውንድ ቢሆን ውሃው ስትገቢ 80% ክብደትሽ ይወርዳል። ቀላል ነው የምትሆኝው፣ ውሃው ይደግፍሻል። ስለዚህ ጉልበትሽና ወገብሽ ላይ ያለው ጫና ስለሚቀንስ ዎተር ኤክሰርሳይዝ እዘ ዎተር ቴራፒ፣ ዎተር ቴራፒ ነው። ጉልበታቸው፣ ወገባቸው፣ መገጣጠሚያቸው ለሚያማቸው ሰዎች ዎተር ኤክሰርሳይዝ ነው የሚታዘዘው። ምድር ላይ የምታደረጊውን እንቅስቃሴ ውሃ ውስጥ ታደረጊዋለሽ። አሰልጣኙም ልክ እንደ የሚያሯሩጠሽ እንደ ውጭ እንዳለ ነው የሚሰጥሽ። እና ዎተር ቴራፒ አንድ በራሱ ውሃ ሕክምና ነው። ሁለተኛ ኤክሰርሳይዝ ስታደረጊ ጉልበትሽ፣ ክብደቱ፣ ጫናው አይጎዳውም። ስለዚህ ክብደትሽን በዛው ትቀንሻለሽ። እና ሞክሪው፣ ዎተር ቴራፒ ዎተር ኤክሰርሳይዝ ይባላል። እሱም ብታደረጊ በጣም ጥሩ ነው። ቫክሲኑ ለተባለው ህክምና ማየት አለብሽ፣ ሐኪምሽን ማውራት አለብሽ። እና እንደሱ ቢሆን ጥሩ ነው። 6 2 ዓመት ነው የወሰደብኝ። ኖ ዴ አፕላይ ኢፍ ዴ አር አባቭ 65 ሜዲኬር። የስ አባቭ 65 ሜዲኬር፣ እንደዛ ነው። ኦኬ፣ ስለ ሬጅስትሬሽን ዋት ኢዝ ዘ ዲፍረንስ ቢትዊን ሜዲኬር ኤንድ ሜዲኬድ። ሜዲኬድ ህክምና ላይ ነው የሚያውለው። ሜዲኬር ህክምና ላይ ነው። ሜዲኬድ መድኃኒትንም ይጨምራል። አረጋውያን ላይ ነው የሚያተኩረው፣ የአካል ጉዳተኞች ላይም ያተኩራል። ሜዲኬር ሁላችንም ኳሊፋ እናደርጋለን። ሜዲኬር እኔ ራሴ አንዳንድ እንትን ይለኛል፣ ይገለባበጥብኛል። ደብል ቼክ አድርጎኝ ሁል ጊዜ ነው ከትምህርት ቤት ጀምሮ ይሄ ነገር ያስቸግረኛል። እና ሜዲኬድ መድኃኒትም አለ፣ እድሜያቸው ለገፋም አለ። ይሄ ነው ብዙ ስላይትሊ ብዙ ለውጥ የለውም፣ ግን ብዙ ፖሊሲ የሚሰራው የጤና እንክብካቤው ላይ ሜዲኬር ላይ ነው። መንግስት ሜዲኬር አድቫንቴጅ ፕላስ ላይ ነው። እኔን ደብል ቼክ አድርጉኝ፣ ግቡና ኦንላይን። እሺ፣ ይሄ ሁሉ ጊዜ ባጠናው ደጋግሜ ባጠናው ሜዲኬር እና ሜዲኬድ ይጋጭብኛል፣ ወይም አንዳንዴ ይወራረስብኝና በቃ ስዊች ማድረግ እጀምራለሁ። እኔ እዚህ ከገባሁ 3 ዓመት ሆኖኛል። ለባለቤቴና ልጆች ካመለከትኩ 1 ዓመት ሆነኝ፣ ግን እያየነው ነው የሚለው ወረቀት ከላኩልኝ 250 ቀን አለፈኝ። ምን ትመክርኛለች? ጠበቃ ያዝና ጠይቃቸው። ተኬ 977 ጠበቃ ያዝና ጠይቃቸው። በቃ ደውለህ አውራቸው። ጥሩ የሚመልሱ ከሆነ የሚረዱ ከሆነ በኢሜይልም ጠይቃቸው። እማይሆን ከሆነ ጠበቃ ይዘህ ጠይቃቸው። በቃ እንደዛ ነው እነሱ የሚስማማቸው። ጠበቃ ብቻ ነው የሚስማማቸው። በስማም 2 ዓመት ሞላኝ አሻራ ከሰጠኝ፣ እስካሁን አላኩልኝም ግሪን ካርድ። የሚገርም ነው። ኧረ በስማም በጣም አስቸጋሪ ነው ያለው። ብዙ ሰውን እየተንገላታ ያለው። ዋት ፎርም ዱ አይ ኒድ ቱ ኢንቫይት ማይ ፋሚሊ ሜምበር ፍሮም ኢትዮጵያ? I-130 I-129 እነዚህ ናቸው። በግሪን ካርድ ነው የሚመጡት ወይስ ያለ ግሪን ካርድ ነው የሚመጡት? ጀስት ኢንቪቴሽን ብቻ ነው የሚመጡት? እሱን እስቲ ሰው ኢንቫይት አድርገው ለመሄድ ብዙ ጊዜ I-130 ነው የሚጠቀሙት፣ ግን እሱም የግሪን ካርድ ነው የሚሰጠው። ሌላ ደግሞ የኢንቪቴሽን ፎርም ቼክ አደርግልሃለሁ። እስቲ ቆይ ልጻፍ እና አበባ ወልደ ሰንበት ይሄንን ጥያቄዎች ያዙና ጠበቃው ሲመጣ በምድብ ነው የምንጠይቀው። ዝብርቅርቅ እንዳይልብን አሳይለም ለብቻ፣ ይቅርታ ቪዚቲንግ ለብቻ፣ ጋብቻ ለብቻ፣ ሌላ ምንድን ነው ወርክ ፐርሚት ለብቻ እያደረግን በየካታጎሪ እያደረግን ነው የምንጠይቀው። ኦርጋናይዝድ ሆነን ማለት ነው። እንደዛ ነው የሚሆነው። አበባ ወልደ ሰንበት። እሺ ምንድን ነው ይሄ?
ኢንቪቴሽን እስቲ እልክልሻለሁ በቴሽን በውስጥ መስመር ማለት ነው ፍሮም ኢትዮጵያ። አባወር ሪሴሽን ቅድም እንዳልኩት ነው ቪዲዮ ላይ አለ። ነጻ ሕክምና እየተባለ ስህቴ ነጻ ሕክምና ይሄ ነው በመሰረቱ። ይሄ እኮ ነጻ ነው፣ ሰውነት ነጻ ነው። ይሄ እኮ $15 ነው በወር የምትከፍሉት። ገቢያችሁ ከፍ ሲል ከፍ ያደርጉታል፣ ወረድ ሲል ወረድ ያደርጉታል። ቢያንስ ግን $15 ትከፍላላችሁ። ይሄ ኦልሞስት ነጻ ነው። ሌላ ነጻ ህክምና እኔ የማውቀው ካቶሊክ ቻሪቲ ነው። ካቶሊኮች በነጻ ነው የሚያክሙት። እኛ ያለንበት ሰፈር አሁን ይዝጉት አላቅም እንጂ ከኮቪድ በፊት እንደዚሁ ከሀገር ቤት አንዱ የሰፈሬ ልጅ መጥቶ በጣም ጨጓራውን ታመመ። ኤች ፓይሎሪ ይባላል፣ የታዳጊ ሀገር ህመም ነው። ታመመ፣ የት ልውሰደው? በቃ እኔ አውቶቡስ ጣቢያን ያገኘሁት ሰፈራችን አውቶቡስ ቆሜ ስጠብቅ ተማሪ ነበርኩኝ ያኔ ቆየ እና አገኘሁት፣ ወሰድኩ፣ አሳከምኩ። ከዛ በኋላ ብዙ ሰው ወደ ካቶሊክ ቻሪቲ እልክ ነበረ። እነሱም ይነግሩኛል ጥቅም እንዳገኙ። ሌላ ሞስሊም ክሊኒክ የሚባል አለ። ሞስሊሞች እስላሚክ ክሊኒክ ነው ሞስሊም ክሊኒክ። እኔ ሄጄ አላቅም። ከየት ያገኘሽው መረጃውን ብትሉኝ ከእንትን ያገኘሁት ከኢትዮጵያን ኮሚኒቲ ሴንተር ነው ያገኘሁት። ሞስሊም ክሊኒክ የሚባሉ አሉ። ሌላ ደግሞ አንድ የጠቀሱልኝ ኮሚኒቲ ክሊኒክስ ነው ያሉት፣ ነጻ ሕክምና የሚሰጡ እስቲ እሱን ጠይቁ። ነጻ ሕክምና ምንም በቃ ገብታችሁ ታከማችሁ የምትወጡበት ማለት ነው። ካቶሊክ ቻሪቲ ላቦርክ ሲያደርጉ ምን ሲያደርጉ አምስት ሳንቲም አልከፈልም። ባይገርማችሁ የጨጓራ ምርመራ ሁሉ አድርገውለታል፣ ኢንዶስኮፒ ሁሉ አድርገውለታል። በነጻ ምንም ነገር ሳንከፍል ነው አሳክሜው የተመለስኩት ማለት ነው። እሱን የሙስሊሙን የካቶሊኩን ቼክ አድርጉት። ሰባት ማኔ ልክ ነው ልክ ነው። እሺ በሰው በሰው መጠየቅ ትችያለሽ፣ ኢንኬዝ የሆነ ነገር ችግር ይመጣብሻል። እሺ ዋት አባውት ሄልዝ ኢንሹራንስ? ሄልዝ ኢንሹራንስ ይለያያል። ሄልዝ ኢንሹራንስ በየግሉ ይለያያል፣ የመንግስት ይለያያል፣ ፕሪሚየሙ ይለያያል። እኔ አንድ ያስተዋልኩት ነገር አለ። ለሴቶች የሚሰጠው ሄልዝ ኢንሹራንስ ካቨሬጅ ኤክስፔንሲቭ ነው። እኛ ለየት ያለ ተፈጥሮ ነው ያለን። ከወንዶቹ እንክብካቤ የምንፈልገውም ስክሪኒንግ ያለን ብዙ ነው። የሴቶች ጤና በጣም ውድ ነው ከወንዶቹ ይልቅ፣ ከቤተሰብ ይልቅ። አንዳንዴ ለብቻ ርካሽ የምናገኝ ከሆነ እኔ መመክራችሁ ነው፣ አለቃ ያደረገው ነገር ነው። ባለቤቱ ሲያስወጣት ከኢንሹራንሱ ሲያስወጣት፣ እየመከርኳቸው አይደለም፣ እሱ ያደረገው ዘዴ ነው። ሲያስወጣት $300 ቀነሰለት። እሷ ስትገባ $300 ጨምሩ። ለምድረስ ማለት ወመንስ ዱ ኒድ ስፔሻል ኬር አሉት። ሴቶች የተለየ እንክብካቤ ይፈልጋሉ። ስለዚህ እሷ ውድ ናት። ስለዚህ ምን እንዳላጠቃላችሁ ባለቤቱን ሄደው እባክሽ ለብቻሽ ኢንሹራንስ ግዢ አላት። በመስሪያ ቤቷ በኩል ስትፈልግ $175 ነው በወር ያገኘችው። ሴቭ አደረጉ ትንሽ ማለት ነው። እንደዚህ አይነት ዘዴ መጠቀም ከተቻለ ጥሩ ነው። ሄልዝ ኢንሹራንስ በብዙ በኩል ውድ ነው። እኛ ካይዘር ነው ያለን በባለቤቴ በኩል ጥሩ ናቸው፣ ግን ውድ ነው። የሚመጣው ዲዳክተብል ውድ ነው። እኔ እንግዲህ አሁን ይሄ መንግስት የሚሰጠው ሜዲኬር ሜዲኬድ ወይም ደግሞ የሌሎች ጤና እንክብካቤዎች ካልሆኑ በስተቀር ውድ ነው። ኢንሹራንስ በጣም ውድ ነው። ሰፕሊመንታል ሶሻል ሴኩሪቲ ኢንካም ኤን አር ዲፍረንት። እውነት ነው። ኤስ ኤስ አይ ኤን ኤስ ኤስ ዲ አይ ዲፍረንት ናቸው፣ ግን ስላይትሊ ዲፍረንት ናቸው። ሶሻል ሴኩሪቲ ኤስ ኤስ ዲ አይ ሲሰሩ ለነበሩ ሲሰሩ ለቆዩ ሪከርዳቸው ውስጥ ከአምስት ወደ ኋላ ሲሄድ ከአምስት እስከ 10 ዓመት የስራ ታሪክ ያላቸው ግን እየሰሩ ያለ የአካል ጉዳት ደርሶባቸው መስራት ያልቻሉ ናቸው። ኤስ ኤስ አይ ደግሞ ሰርተው ቢያውቁ ባያውቁ ዴይ ዶንት ኬር ግድ የላቸው። ግን መስራት አንችልም ለኤስ ኤስ አይ ሰፕሊመንታል ሴኩሪቲ ኢንካም ብለው አፕላይ ካደረጉ ይሰጣቸዋል። አካል ጉዳተኝነት ግን አለባቸው። ይሄ ነው ኮመን የሚያደርጋቸው። ኤስኤስአይ እና ኤስኤስዲአይ አንድ ኮመን የሚያደርጋቸው የአካል ጉዳተኝነት አለ። ኮመን የማያደርጋቸው የማያገናኛቸው ደግሞ ኤስኤስአይ ገቢ አላቸው፣ የሆነ ገቢ አላቸው። ለምሳሌ ኢንቨስትመንት ያደርጉት ይሆናል፣ የቤት ክራይ ይሆናል፣ ወይም የጡረታ ይሆናል፣ ብቻ ገቢ አላቸው። ያንን ሰፕሊመንት ለማድረግ ነው፣ ለመደገፍ፣ ለመሙላት ነው ኤስኤስአይ የሚሰጣቸው። ሶሻል ሴኪሪቲ ዲሴቢሊቲ ኢንሹራንስ ግን የላቸው። ሲሰሩ ቆይተው አሁን ስራቸው ነበር፣ ገቢያቸው ቆሟል። ይሄንን ነው የማውቀው። እንግዲህ ይሄ ሁለቱ ትንሽ ይለያያሉ። የገቢ ታሪክ የስራ ታሪክ ያያል ኤስኤስዲአይ፣ ኤስኤስአይ ደግሞ አይ
ያ ነው ማለት ነው። እሺ ኤቲፒ ኤቲፒ ነው ፎሬቨር ኢትዮጵያ የጠየቃችሁኝ። ዱ ኤሲፒ ነው ኤሲፒ ፕሮግራም። ወደ ኤሲፒ ፕሮግራም አላወቅኩትም። ፎሬቨር ኢትዮጵያ ቆይ ኤሲፒ ፕሮግራም ኤንድ ኢሚግሬሽን ስታተስ እስቲ ሌው፣ ግን አላወቅኩትም። ኤሲፒውን አላወቅኩትም። ኢሚግሬሽን ሳተ ኤቲፒ ከሆነ ኖ እሱም ሊሆን አይችልም። አስ ትራይንግ ቱ አፕላይ ፎር ማይ ዋይፍ በት አይ ሎስት ማይ ሲቲዝንሺፕ ፔፐር ካን አይ አፕላይ ዊዝ ፓስፖርት። ፓስፖርት ጠቃሚ ቢሆንም ሲቲዝንሺፕ ፔፐሩን ቆይ እስቲ እኔ ምንድን ነው ያደረኩት? ናቹራላይዝ ሲቲዝን የሆንሽበትን ላኪ ብለውኛል። ቆየ ላኪ ብለውኛል። ፓስፖርትም ነበረኝ ናዋለኝ ሰጥቻለሁ። መሞከሩ ጥሩ ነው፣ ግን ማውጣት አይሻልም? ሲቲዝንሺፕ ፔፐሩን አውጥቶ አንድያውን ፕሮሰሱን መጀመር አይሻልም? በኋላ እንዳያዘገይ ለሚስትህ እንዳያዘገይብህ አንበሳ፣ እንደሱም ይሻል መሰለኝ። ሲቲዝንሺፕ ፔፐሩን እኔ የተጠየቅኩ ይመስለኛል፣ በጣም በግልጽ ትዝ አይለኝም። የተጠየቅኩ ይመስለኛል። ሙሉ ዶክመንት ነው፣ ብዙ ዶክመንት ነው የሚጠይቁት። ፓስፖርቱንም አንድ ጥሉ ማስረጃ ነው፣ ግን ከጠየቁ ሬዲ መሆኑ በጣም ይጠቅማል ባይነኝ እኔ። እሺ እኔ ጌታ ኢሜል አድርጌልሽ ነበር። እባክሽ ለግራጁዌሽን ኢንቪቴሽን ለቤተሰብ መላክ ፈልጌ፣ ምን አይነት ፎርም ነው መጠቀም ያለብኝ? ትንሽ ስለ ፕሮሰሱ ብትነግርኝ። የግራጁዌሽን አይቼዋለሁ፣ ኢሜሉን አይቼዋለሁ፣ እውነት ለመናገር አይቼዋለሁ፣ ጊዜ ስላጣው ነው። ሊዲያ ኦ እሱን ይኸውልሽ፣ ሊዲያ ሊዲያ ቸኮ ይኸውልሽ፣ የግራጁዌሽን ወረቀቱ ነው መጀመሪያ ከትምህርት ቤቱ ከራሱ ከምትመረቅበት ዩኒቨርሲቲ የግራጁዌሽን ኢንቪቴሽን ወረቀት ይሰጡሻል። እሱ ብቻ አይደለም፣ ማን እንደሚመረቅ ተያይዞ የሚመጡ አሉ አይደለ? ለግራጁዌሽን ለእኛም ጊዜ ይሰጡን አለ። እኔም መጋበዝ ፈልጌ ነበረ። እሱን ወረቀቶችም ዶክመንቶች፣ ኢንቪቴሽኑን፣ የአንቺ ስም ያለበትን፣ የምርቃትሽን እንትን መጽሔትሽን፣ መጽሔታችሁ ታሳትማላችሁ አይደል? የግራጁዌሽን ፔፐር፣ የግራጁዌሽን ሜጋዚን፣ እሱን አድርገሽ ነው የምትልኪው። ኢንቪቴሽን ፎርሙ ጉግል ላይ ኢንቪቴሽን ብትዩ ይወጣል፣ ግን ስፔሻል ወረቀት እኔ ምንም ትዝ አይለኝም። እስቲ ልፈልግልሽ፣ ለማንኛውም ግን ልፈልግ ኢንቪቴሽን። ግን ማን ነው የሚጀምረው? ከዩኒቨርሲቲሽ ነው ባይ ዘ ወይ፣ ከዩኒቨርሲቲሽ ነው የሚጀምረው። ይቅርታ እልክልሻለሁ ሊዲያ። እሺ ማይ ሀዝበንድ ዲቪ 2022 በት ሂ ዲድ ናት ጌት ኢንተርቪው። ይሄም የድሌ ጉዳይ ነው፣ ይሄም የድሌ ጉዳይ ነው። ጆ ሄኖክ በትዳር መጥቼ። እሺ እሺ፣ በትዳር ከዛስ? እኔ ሜዲኬድ እና ዊክ እጠቀማለሁ። ሲቲዝን ላመለክት ነው። የሚያመጣብኝ ተጽዕኖ የለም ማለት ነው? አንቺ እንደምትይው የለም፣ የለም። ኬዲ ኬዲ የለም፣ እንዳትደናገር፣ አይዞሽ፣ የለም። ኤችኤችኤስ ያለው መጠቀም ትችያለሽ ነው። ተጠቀሚ፣ እንደ ማንኛውም ሰው ተጠቀሚ፣ ምንም ችግር አያመጣብሽም። ማፕላይ ማድረግ ትችያለሽ ግን TANF SSI እና ጀነራል አሲስታንት የሚሉት ነገር ድጎማ ከመንግስት ከሆነ እሱ ሊጎዳ ይችላል። እሱንም ያሉት ደግሞ ለግሪን ካርድ ነው ያሉት እንጂ ለሲቲዝንሽፕ አላሉ። ግሪን ካርድ አለሽ፣ ግሪን ካርድ ካለሽ በኋላ ነው ሲቲዝንሽፕ አፕላይ የምታደርጊው። ሲቲዝንሽፕ የሚባል ምንም የጠቀሱት ነገር የለም። ወርክ ፐርሚት እና ግሪን ካርድ ላይ ነው ያተኮሩት። ኢንካሚንግ ኢሚግራንት ወደ ሀገሪቱ ለመግባት የሚጥርና ግሪን ካርድ ደግሞ አፕላይ የሚያደርግ ማመልከቻው መቼ ነው የሚገባው? ከዲሴምበር 23 እና ከዛ በኋላ በቃ እንደዛ ነው ያሉት። ሲቲዝንሽፕ የሚባል ምንም የተጠቀሰ የለም። ደግሞ ደጋግሜ ደጋግሜ ነው ወረቀቱን ያየሁት። ለምን? ከውስጥ ጥያቄዎች ሲመጡልኝ ስለነበረ። ሃፒ ተርስ ደይ ለሁላችሁም ይሁን። እርስ በርስ የምትረዳዱት በጣም አሪፍ ነው። አንዳንድ ምጽፉት ያስቃል። ኢዝ ኢት ዋንት ኦር ኒድ ዳትስ ሃው አይ ኢን ባይ ቲንግስ ናው። እውነት ነው፣ ያስፈልገኛል ወይስ ጀስት ስላሰኘኝ ነው?
አይ ማሰኘኝ የሚባለው ነገር የለም። ነሰሲቲ መሆን አለበት ወገኖቼ፣ ቆንጠጥ ማድረግ አለብን። አይ ሀቭ ሎስት ማይ ሲቲዌሽን። ኦኬ የቀድሞ ጥያቄ ነው እንጀራ እሱ። እሺ እንጀራ እንግዲህ ከእንጀራ ሌላ የለም ወይ? ቤትሽ እንጀራ ጋግሪያ ኢቲዋይኤንኤ ለታ ቤት እንጀራ መጋገር ትችያለሽ። ጤፉን ገዝተሽ 11 ኪሎ ነው አንዱ ጤፍ ኢንዲያና የሚመረተው። እኔ እንደዛ ነው የማደርገው። ቤት ውስጥ እንጀራ ምን የመሰለ እንጀራ የአገር ቤት መጋገር ትችያለሽ። ያ እሱ ሴቭ ያደርግልሻል። ወጥተሽ 7 ብር ከምትገዢ አንድ እንጀራ እንግዲህ 55 ብር፣ አንድ ጤፍ 11 ኪሎ 55 60 ብር ገብቷል። አሁን በቃ ጤናማ አዲቲቭ የሌለው ምናምን ያልተጨማመረበት ቤት ሽጋገርሽው ጥሩ ነው። ያ እንደሱ ማድረግም ገንዘብ ሴቭ ያደርጋል። አመሰግናለሁ፣ አመሰግናለሁ። እንዴት አላችሁ? እንዴት አላችሁ? አሁን የገባችሁ እንዴት አላችሁ? በአጋጣሚ ትንሽ አናውንስመንት ልንገራችሁ። ሲልቨር ሜምበርሺፕ ጀምረናል። ሲልቨር ሜምበርሺፕ የጀመርንበት ባለሙያ እየጋበዝን ስናመጣ እኔ በፊትም አገልግሎቴ አውቀዋለሁ። አሁንም ደግሞ እያወራሁ ይሄንን ስራ ከጀመርኩ በኋላ ብዙ ጊዜ ክፍያ ይጠይቃሉ። አንድ ጊዜ ይመጡልን ይሆናል፣ ድጋሚ ግን ክፍያ ከሌለ አይመጡም። አንዴ ቫለንቲር ያደርጉ ይሆናል፣ ከዛ በኋላ ግን በክፍያ ነው። ልቤን ሞልቼ እኔ አፌን ሞልቼ ጋብዛቸው የምችለው የሆነ ኮምፐንሴት የማደርገው ነገር ሲኖር ወይ ማስታወቂያ ፍሪ ሲሰጣቸው የሆነ ጥቅም ሲያገኙ ነው የሚመጡት። እና ሲልቨር ሜምበርሺፕ እንደዚህ አይነት ችግሮችን ለማስወገድ ባለሙያዎችን እንደፈለግን የቢዝነስ የሚሆን የኢሚግሬሽን የስራ ይሁን የሀገሬውን ነዋሪ የሚሆን አሜሪካዊ የሚሆን ኢትዮጵያዊ የሚሆን ጋብዘን ሙያችንን ለማዳበር ሲልቨር ሜምበርሺፕ ያስፈልገናል። መጠነኛ ክፍያ ነው፣ 7 ብር ከ50 ነው በወር። ሁለተኛው ደግሞ ፎረም አለን፣ የአባላት ፎረም አለን፣ እርስ በርስ የምንወያይበት በወር አንዴ ለጊዜው ዌብናር አለ። በሶስተኛ ደረጃ ዌብናሩ ባለሙያው የሚመጣበት ሊሆን ይችላል፣ ወይም ደግሞ እኛው ራሳችን ጥያቄ ጠይቀን ራሳችን የምንማማርበት ይችላል። በየጊዜው እየቀያየርን እንደሚመቸ የምናደርግበት ነው። እኔ ግን ያንን ዌብናር ለባለሙያ የምንሰጠው ቢሆን እላለሁኝ። ጥያቄ መመለስ አለ። መረጃዎች ዴታቤዝ ነው ያዘጋጀሁት። ዴታቤዙን ለምሳሌ ስራ ሲባል በፌዴራል ሌቨል በሀገር ደረጃ ስራ ለማግኘት ምን ምንድን ነው የሚረዳችሁ? የት ቦታ ብትሄዱ ነው ስራ ለማግኘት የሚቀላችሁ? ሙያ አላችሁ? ሙያ የላችሁም? ምሩቃን ናችሁ? የዩኒቨርሲቲ ሳትሆኑስ የምታገኙት ስራ አለ ወይ የሚለውን ነገር እስካሁን ከእናንተ ጋር ከማቀርበው እንደዚሁ ሰርች ሳረግ ከማገኛቸው እነሱን ሰብስቤ ነው ዴታ ቤዝ ያስቀመጥኩት። እንግዲህ ለጊዜው ሲልቨር ሜምበርሺፕ ብዬ ከፍቼዋለሁ። እሱን ተጠቀሙበት። ካውንስል እንደራረጋለን። ለምሳሌ ሴቶች እህቶቼ ቢዝነስ መክፈት የምትፈልጉ ከሆነ ወንድሞቼም እንደዚሁ መክፈት የምትፈልጉ ከሆነ እኔ ብዙ ቦታ ረግጬ ፍራስትሬት አድርጌ ደክሞኝ ምን ብዬ ያገኘሁት መረጃ ነው አንድ ላይ በቢዝነስ ሴክሽን ላይ አንድ ላይ ያረኩላችሁ ማለት ነው። እዛ ውስጥ ስትገቡ ደግሞ ስራውን ስትጀምሩ ብዙ ፈተናዎች ይመጡባችኋል። አንዳንዴ እጭ ብላችሁ ጥላችሁት የምትወጡት ግን እንደዛ ሊሆን አይችልም። ያ ሊሆን የሚችለው ሜንቶርሺፕ ሲኖር ነው። ስንደጋገፍ እንደዛ ወካውት አታደርጉም፣ ጥላችሁ አትሄዱም የለፋችሁበትን። እና እንደዚህ አይነት ሜንቶርሺፖችንም የቢዝነስ ሜንቶርሺፖችንም አስቀምጫሉ አሉ ድርጅቶች ሜንቶር የሚያደርጉ ከእነሱ ጋር እያወራው ስለሆነ ለጊዜው እነሱን ሊስት አድርጌያለሁ። አዳዲስ ሲመጡም እንደዛው ቢልድ እያደረግን እየጨመርን ዴታ በዙ ይቀጥላል ማለት ነው። ሲልቨር ሜምበርሺፕ ለምትፈልጉ በጣም ደስ በደስታ ነው እንግዲህ እየጋበዝኳቸው ያለሁት። ንግስት ሳሙኤል ንግስታ፣ ሁል ጊዜ ቢዚ ሰዓት ነው የምትገቢው? አዎ፣ ምን ላርግ ብለህ ነው? ሁሉም ሰው ቢዚ ነው። ዋት ዱ ዩ ቲንክ ኦፍ ዴንታል አሲስታንት? ፕሊዝ ፕሊዝ አንሰር። እንዴ ባለፈው በጣም አውርተናል። የባለፈው ቪዲዮ እንደውም በእውነት በእውነት በጣም ይረዳቸዋል። ዴንታል አሲስታንት ቆንጆ ሙያ ነው፣ ቆንጆ ሙያ ነው። እንደውም ያወራ ነው የተወያየ ነው በክሊኒክ ሴቲንግ፣ አውት ፔሽንት፣ ተመላላሽ ሕክምና፣ ኢንፔሽንት። ኢንፔሽንት ለምሳሌ እኛ የምንሰራበት ሆስፒታል ህፃናት ሆስፒታል ነው ብያቸዋለሁ አይደል? የሚገርማችሁ በጣም ቢዚ ክሊኒክ ነው። ክሊኒኩ ግን ከኢንፔሽንት ሁሉ እየሄዱ ጥርሳቸውን እዛ ይታዩበታል። እሱም ሴቲንግ አለ፣ የመንግስት አለ፣ የግል አለ። የመንግስት ናቫል ሆስፒታል ናቫል ሆስፒታል አሁን አላቸው ክሊኒክ። ጓደኛዬ እዛ ነው የምሰራው ብያቸው አጫዎቻቸው ነበር። የ3 ወር ስልጠና ወሰደች፣ እግዚአብሔር ረዳት፣ አመለከተች። ናቫል ማስታወቂያ ሲያወጣ
አሁን የመንግስት ስራዋን ሙሉ ቤኔፊቷን እያገኘች ማንዴይ ቱ ፍራይዴይ ከሰኞ እስከ ዓርብ ጠዋት ኤት ትገባለች፣ አራት ተኩል ትወጣለች። ቆንጆ ስራ ከሙሉ ጥቅማ ጥቅም ጋር ደግሞ ስራው ማያጨናንቅ፣ ስለዚህ ቆንጆ ነው። እንደሱ ማድረግ ትችላላችሁ። ዴንታል አሲስታንስ ኢዝ ጉድ። አስር ምንድነው 3 ወር 6 ወር ስልጠና ሰልጥናችሁ፣ ይሄ ከኮቪድ በፊት ነው። አሁን ያለው ርዝመቱን በእርግጠኝነት መናገር አልችልም፣ እና ግን ጎ ሄድ በሱ አጥኚ ነው የምለው እኔ። ያዋጣሻል። ወይኔ እኔ እመቤት እህት አለም ሰላምዬ፣ እውነትሽን ነው። ኢትዮጵያ ያለው አሜሪካ ኤምባሲ አይሰራም አይሰራም፣ እኔም ሰምቻለሁ። የልብ ህመም ያለበት ሰው ሲጠብቅ 2 ዓመት አልፎታል። ባይገርማችሁ እንግዲህ እስኪሞት ይሁን የሚጠብቁት አላቅም። ስለ ኦቲዝም በደንብ ልዘጋጅና ልምጣ። ከጀመርኩት በቪዲዮ በትክክል አድርጌ ልስራው። ትንሽ ሰሞኑን ይቅርታ ተይዤ ነው። ጥያቄው ደርሶኛል። አክሊል ሳምሶን እንደውም ከነ ትዕግስት ጋር አንድ ላይ አደርጋቸዋለሁ። ኦቲዝም ኦኬ፣ ቆይ ልጻፍና አክሊል ሳምሶን ኦቲዝም ወን ኢዝ ዘ ዴት ቱ ክሌም አንክሌምድ አይአርኤስ ስታተስ ቼክ። አንክሌምድ እሱ ገደብ የለውም። እያወራን ያለ ነው ክሬዲት አይደለም አይደል? ታክስ ክሬዲት የሚለው ቻይልድ ክሬዲት አይደለም አይደል? ሳሚ እያወራ ያለ ነው። ሳሚ ቢሲኒያ አንክሌምድ አይአርኤስ ስቲሙለስ ቼክ። ይሄ ለአሁኑ ከሆነ ዛሬ እኩለ ሌሊት ነው ገደቡ። ለአሁኑ ስቲሙለስ ቼክ አንክሌምድ ሪከቨሪ ሪቤክት ክሬዲት የምትለኝ ከሆነ ዛሬ ነው ገደቡ። ኢስተርን ታይም ላይ 12 ኦክላክ ይዘጉታል። እንደሱ ከሆነ ብትሞሉት ጥሩ ነው። ግን አሁን 2-3 ሰው በውስጥ መስመር መልእክት ላከልኝ። ዛሬም አንድ ሰው ነግሮኛል። ሪጀክት ተደረጉ። ገብተው አፕላይ ሲያደርጉ ሪጀክት አረጋቸው። ለምን ሪጀክት እንዳረጋቸው አልገባኝም። በአብዛኛው ሰው ግን አልፎለታል። አዎ አመልክቻለሁ፣ ተቀብለውታል። ማለት ሰሚትድ ነው የሚለው እንጂ ውሳኔ አልሰጧቸውም። ሰሚትድ ተብሏል፣ ግን ሪጀክት ተደረግን ብለው ሰዎች ነግረውኛል። እና ለምን እንደዛ እንዳደረገ አላወቅኩም። ግን እሱ አይአርኤስ ስቲሙለስ ቼክ ወይም ሪካቨሪ ሪቤት ከሆነ ዛሬ ነው። በቃ 17 ነው ዴድላይኑ ነው። ሰላም ነው፣ ሰላም ነው ናቲ፣ ሰላም ነው። እንዴት ነህ አንተ? ቲፒኤስ ስታተስ አፕዴት የለኝም። ኖ አፕዴት። እንግዲህ አሁን እችን ቅዳሜ እሁድ ትንሽ ጊዜ አለኝ። እስከ እንግዲህ ታንክስጊቪንግ አለ የሚመጣው ስራ እረፍት ትንሽ አለኝ እና እንግዲህ መቆፈር አለብኝ። እዛ ገብቼ በለመድኩት ቴክኒክ እፈላልጋለሁ። እስቲ እግዚአብሔር ይርዳኝ። ቲፒኤስ ምንም ስታተስ እስካሁን ኢሜይል ቼክ አደርጋለሁ፣ ገብቼ ዌብሳይታቸው ገባለሁ። አዲስ ነገር አላየሁም። የኢትዮጵያ ሲም ተለጥፎ እንደሆነም አላየሁም። ለምን እንደሆነ ታውቃላችሁ? በቅርብ ጊዜ አላየሁትም። ባለፈው እናንተን ካወራችሁ በኋላ አላየሁም። የቲፒኤስን ስታተስ አልሰራውበትም። እውነት ለመናገር እየፈላለግኩ ነው፣ ግን እዛ ዌብሳይት ውስጥ አልገባውም እና የቲፒኤስ ስታተስ እስቲ ልጻፍና ጎልደን ፊሽስ ኦኬ ፊሽስ 1921 ግን እኔ የምለው ይሄ አዲስ የመጣው ስምምነት ቲፒኤስ ስታተስ አዲስ የመጣው ስምምነት ይሄንን ይቀይረው ይሆን እንዴ? አዲስ የመጣው ይሄ የኢትዮጵያና የሁለቱ የሀገራችንና የቲፒኤልኤፍ የሚጣሉት ስምምነት አድርገዋል ተብሏል። እሱ ይቀይርብን ይሆን እንደ ቲፒኤስን ቴምፖራሪ ፕሮቴክቲቭ ስታተስ ቢካዝ አሁን ሰማም ከወረደ ቲፒኤስ አያስፈልግም ሊሉ ይችሉ ይሆን? ይሄ ጥያቄ አእምሮ ውስጥ ይመላለሳል። ግን ምንም መረጃ አላገኘው። ምንም አሁን እኔ ውስጤን ነው የምነግራችሁ እንጂ መረጃ አግኝቼ አይደለም። እና እስቲ እሱንም ኮንሲደር እናድርገው እንየው፣ እና እስቲ እናነበዋለን። ሌላም ሰው እንዲህ ጠይቆኛል። ጎልደን ፊሽ አንተ ትሁን ወይም ሌላ ሰው ጠይቆኛል፣ እና ለማየት ሞክሬያለሁ። አሁን እስቲ በመጪው ጊዜ አይና፣ ይሄም አንድ ጠበቃው የምንጠይቀው ጥያቄ ነው። ባይ ዘ ወይ የሁለት ዓመት ነው ግሪን ካርድ ሪሙቭ ለማስደረግ እንዴት ልዘጋጅ? በሜሪጅ ነው ኢንተርቪው ይኖረዋል። እናንተ መረጃችሁ ባለፈው ትዝ ይላችኋል 751 ላይ ስሰራ መረጃችሁ በጣም ጠቃሚ መሆን አለበት። ለምሳሌ እኔን ብነግራችሁ ቤት አብረን ገዝተናል፣ ስማችን ዲዱ ላይ ባለቤቴና የኔ ስም አለ፣ መኪና አብረን ገዝተናል። ሌላ ምንድን ነው ያለው ባካችሁ? ክሬዲት ካርድ ስናወጣ ይረዳሃል። እንደዚህ ክሬዲት ካርድ ስታወጣ
ስልክ ስታወጣ አብረንን የፋሚሊ ፕላን ያወጣ ነው። አንድነትን ትዳርን እንደው የሚያሳይ ኤቪደንስ ነው የሚፈልጉት። ስልክን እሱን ሌላ ምንድን ነው ያደረኩት? ዩቲሊቲ ቢሎች መብራት፣ ውሃ አንድ ላይ ስማችሁ አንድ ላይ ስቴትመንቱ ላይ በሁለታችሁ ስም ማለት ነው። እሱን ብታደርጉ በጣም ይረዳሃል። እነዚህን ከአሁኑ ገብተህ ቀይረው ስምህን። አሁን ለምሳሌ በባለቤት አንተ ሊሆን ይችላል አይደለ? የሁለታችሁም ስም ስቴትመንቱ ላይ፣ የስልኩም ላይ፣ የውሃውም ላይ፣ የመብራቱም ላይ። ሌላ ምንድን ነው ያለው? የሚመጡ ቢሎች በሙሉ እንደዚህ ቢሆኑ ጥሩ። የኢንሹራንስ የስ፣ የካር ኢንሹራንስ ጠይቀውኛል። የሄልት ኢንሹራንስ፣ የካር ኢንሹራንስ። ለምሳሌ አንተ ወይም ባለቤት ከሆነ ኢንሹራንስ ላይ ያላችሁት በአንተ ስር እሷ ሊስት አድርጋለች፣ ወይም በእሷ ስር አንተ እንደ ባል ተቀምጠሃል። እነዚህ ሁሉ ላይ ያሉ። ስለዚህ እንደዚህ ነገሮችን ብትዘጋጅ በጣም አሪፍ ነው። ቀለል ነው የሚለው። እንደውም ኢንተርቪው ላትሄድ ትችላለህ። አሁን እነሱ ስለተጨነቁ ገባ ኢንተርቪው ላይ ያደርጉ ይችላሉ። እና እሱን አዘጋጅና ጠብቅ። የአስር ዓመቱን ለማግኘት ነው ጥረት የምታደርገው አይደል? እንደዛ ነው ያደረግነው እኛ። እና በሜሪጅ እንደውም አሁን ቀለል ብሏል። ድሮ እኮ እንዴ እኛ ቦልቲሞር ነበር የምንሄደው። ቦልቲሞር ነው የመጀመሪያ ልጄን እርጉዝ ነበር። ዳስ ናደር ኤቪደንስ። አዎ የመጀመሪያ ሴት ልጄን እርጉዝ ነበርኩኝ። ስምንት ወር ነበርኩኝ እርጉዝ። ሴትዮዋ ብዙም አልተከራከረችም። እርጉዝም አናስጨንቅም ብላ ነው። እንደውም ባይገርምህ ባለቤቴ ግሪን ካርዱን ረሳውና ምን እንደሆንኩ አላውቅም። እኔም ራሴ ቼክ አላረኩትም፣ እሱም ረሳው። እንደገና ተመልሰን ሄደን ወደውኑ ቶሎ ቶሎ የጨረሰችልን ያ በዛን ጊዜ ነው። አሁን ኤቪደንሱን በሙሉ ሰብሰብ አድርገህ በደንብ ኦርጋናይዝ አድርገህ በጊዜ እንደዛ ነው ያድርገን የሰጠናት። ምንም ችግር አልነበር። ሳሙኤል ሳሙኤል፣ እሺ በውስጥ መስመር እናውራ፣ በቴክስት ወይም እዚህ የምትጽፍልኝ ካለ ዛሬ። እንደውም በጣም ይቅርታ ብዙ አልቆይም። ይቅርታ። እሺ ሳሙኤል፣ ልታወራኝ እንደምትፈልግ ቢዚ ሰዓት ነው የምገባው። እንግዲህ ሌላ ጊዜ ተስማምተን የተሻለ ሰዓት ካለን እገባለሁ። እኔም ከፉል ታይም ስራዬ ጋር ሰዓት እየቀነስኩ ስለሆነ ነው ወገኖቼ፣ አንዳንድ የሚሰሩ ስራዎችን የምሰራው እና አንዴ ትራንዚሽን አድርጌ ቀይሬ ፉል ታይም ስራዬም ፓርት ታይም፣ ይሄን ደግሞ ፉል ታይም ለማድረግ ነው እቅዴ እና እዛ መሀል ሽግግር ላይ ነው ያለሁት። ሁኔታዎች ሲስተካከሉ ሰፊ ጊዜ ይኖረኛል አማራጭ መሰጣችሁ። በአንድ ቀን ብቻ ላንገናኝ እንችላለን። ምክንያቱም ሁሉን ሰው ሐሙስ ማታ አይመቸውም። አሰለም ጠይቄ ኢንተርቪው ፍርድ ቤትም አልተሳካም። ቢአይኤ አፕላይድ አድርጌ ሰነድ አስገብቼ እየጠበቅኩ ነው። ምን ያህል ይቆያል? እኔ አላቅም። የኔ ጌታ ናቲ፣ ምንም አላቅም። በጣም ይቅርታ፣ ምንም ነገር አላቅም። እነሱም ያውቁ አይመስለኝም። አልተሳካም ፍርድ ቤት። ሌላ አማራጭ የለም ፍርድ ቤት ከፍርድ ሌላ አማራጭ ብታገኝ በጣም አሪፍ ነበር። አሳለም አሪፍ ነበረ ቢሳካ። ማስረጃዎችህ በቂ አልነበሩም። ለምን ይሆን ያልተሳካው? ኢንተርቪው ላይ በደንብ አልተዘጋጀህም። ለምን እንደዛ እንዳልኩ ታውቃለህ? አንድ ወዳጄ ኢንተርቪው ላይ አሳለም የሰጠችው በዛን ጊዜ የነበረ የኢትዮጵያ ፖለቲክስ ችግር ነበር እና የሆነችውን ያልሆነችውን ያው መቼም ካርድ ለማግኘት የምናደርገው ሲሆን አንዳንዴ የምንዋሻለን እና እኔ በሰው አልፈርድም። ያለ ጭንቅ ነው እና ደረሰብኝ ያለችው ነገር አልደረሰባትም። ያው መቼም የሀገር ልጅ ስለሆናችሁ ነው የምነግራችሁ እና አልደረሰባትም። ግን ሽምድድ አደረገችው፣ ሸመደደችው ነው ማሆናችሁ። እየተጠየቀች በግራ በቀኝ መስቀልዬ እየተጠየቀች ሽምድድ አደረገችው። እዛ ስትገባ ልክ እንደሆነ አድርጋ ስትሰጥ አሳለም ሰጧት። ምናልባት እንደዚህ አይነት ዝግጅት ይጠይቅ ይሆን? ልክ እንደ ፊክሽን አንብበህ እንደ ፊክሽን በቃ ካልሆነ የሆነውን ምድር ላይ ያለውን ነው የምነግራችሁ። አድርጉ እያልኩ ሳይሆን የሆነውን ነው የምነግራችሁ። እና እንደሷ ሽምድድ አድርጋ ሄደች። በቃ በዛ አፕሩቭ ተባለች፣ ግሪን ካርዷን አገኘች። እና ምናልባት ታሪክ ጥያቄ አመላለስ፣ ታሪክ አደራደርህ ምናልባት አልተሰካካ ይሆን? በምን እንደሚያዩት አላውቅም። ብቻ ፕሊስቴል አሰባት ፋርማሲ ቴክኒሽያን ኤንድ ዴንታል አሲስታንት የበፊት ቪዲዮዎች ላይ አሉ። የመጀመሪያውም ላይ አለ፣ ሁለተኛውም ላይ አለ፣ ዩቲዩብ ላይ አለ። እውነን ለመናገር እዚህ ላይ እየደጋገምኩ እንዳላሰለች ነው። በጣም በጣም ይቅርታ። ፋርማሲ ቴክኒሽያን አጭር ኮርስ ይወስዳል። ዴንታስ አሲስታንስ አሁን አውርተነዋል እዚች ጋር።
ፋርማሲቲክሽን አጭር ኮርስ ነው፣ ልክ እንደ ዴንታል አሲስታንት። ሁሉንም አብራርተናል። መጽሐፍ ወስዳችሁ አጥንታችሁ የምትወስዱት ፈተና ነው። እሺ፣ የሆነች ዘመዴ ልጅ አሁን 4 ዓመቷ ናት፣ ግን ሁሉ ነገር ያስቸግራታል። ሁሌም ነስር ያስቸግራታል። ምንድን ነው መፍትሄው? ሁሉ ጊዜ ነስር ያስቸግራታል። ሐኪሟን አይታ ታውቃለች? ምን አላት ሐኪሟ? ለምንድን ነው ነስሩ የሚመጣው? ምክንያቱም እኔ አሁን ሁለት አይነት ኬስ ሲናሪዮ ልንገርሽ፣ ሁለት አይነት አብዲሳ ልንገርህ፣ ይቅርታ። የመጀመሪያው አዋቂ ነው፣ የእኔ እድሜ ኩያ ነው፣ ይነስረዋል። የሚነስረው ግን ሲበሳጭ፣ ለምሳሌ እኛ ጓደኛችንን ስናበሳጨው ይነስረዋል። በቃ ይነስረዋል ነው የምላችሁ። በቃ ሲነስረው ደግሞ አንድ ሀገር ነው የሚነስረው፣ ብስጭት ነው የሚጀምረው በሱ። እሱ አልተውም፣ አድጎ አልተውም። ሲያድግ ይተዋል የሚለው አይደለም፣ አልተውም። እሱ ሌላ ልጅ ደግሞ አለች፣ ገና ከ3 ዓመቷ ጀምሮ በጣም ይነስራት ነበረ። በቃ ምክንያቱ አይታወቅም፣ ዝም ብሎ ድንገት የሚመጣውን ይነስራት። ግን እያደገች ስትሄድ ቆመ። ምክንያቱም ምን እንደሆነ አናውቅም። ግን ምን ይላል መሰላችሁ? እድሜዋ ሲጨምር ነስሩ ይቀንሳል። ሽውል ግሮ አውሮፊት ይባላል። ብዙም የሕክምና ሁኔታዎች አሉ። ሽውል ግሮ አውሮፊት ለምሳሌ ሌላ ከዚህ ርዕስ ልወጥ አይደለም፣ ግን ሌላ ለምሳሌ የጨጓራ ሕመም ያለባቸው አሲድ ሪፍላክስ ያደርጋል። ወደዚህ ይመጣል፣ አሲዱ ይመጣና ይሄ ጉሮሯቸውን ያቃጥላቸው። ልጆች እቺ ናት በቃ ጉሮሯቸው በጣም ትንሽ ናት፣ እና ሪፍላክስ ያደርግና በጣም ይሰቃዩ ነበረ። ገርድ ይባላል እና ያማቸው ነበር። እና ብዙ ጊዜ ህክምናው ምን እንደሆነ ታውቃላችሁ? እድሜያቸው ሲጨምር ይተዋቸዋል። በአብዛኛው ጊዜ እድሜያቸው ሲጨምር ይተዋቸዋል። እንደዛ የሆነ የዚች ልጅ እንዴት ጀመራት? አሁንስ እየባሰ ነው የሚሄደው? ምንድን ነው መንስኤው? የሚያስነሳባት መንስኤ ከታወቀ መንስኤውን ማስቀረት ብቻ። እያደገች ስትሄድም ይተዋት ሊሆን ይችላል። ብዙ ጊዜ በልጆች የማይሆነ እሱ ነው፣ እያደጉ ሲሄዱ ይተዋቸዋል። እማይተው ከሆነ ደግሞ ማኔጅመንት እናንተ ቤታችሁ ማድረግ ከቻላችሁ፣ ለምሳሌ ሲጨነቁ ሊሆን ይችላል። ልጆች ራሳቸው አፍንጫቸውን ሲላፉ ሲጫወቱ የሚያመጣባቸው ልጆች አሉ። ግን ምንድን ነው መንስኤው? ምንድን ነው የሚለው መንስኤውን ማወቅ ትልቅ ሕክምና ነው ወገኖች። መንስኤውን ማወቅ እሱ ጥንቃቄ ነው። አሁን ይሄ ልጅ የጓደኛችን አዋቂ ነው አልኳቸው። ብስጭት ሲመጣበት ነስር እንደሚመጣ ስለሚያውቅ ላለመበሳጨት ጥሎን ይሄዳል። እኛ ሁሌ አናበሳጨውም። በአንድ ስራ ላይ ተገናኝተን ሀሳብ ይፋጨለ ስራ ላይ እሱ ላይ ነው። የስራ ስላችሁ የስራ የእንጀራ የምንሰራው ሳይሆን ከዛ ውጭ ማህበራዊ ጉዳይ ላይ አንድ ኮሚቴ ውስጥ እንሰራ ነበር እና በጣም ነው እንዲህ ሀሳባችን የሚፋጨው እና ከኛ ውስጥ ደግሞ የማይጣጣሙ ልጆች ነበሩ እና እነሱ ሲፋተጉ እሱ ይነስረዋል። ሀሳባቸው ሲጋጭ ራሱ ይነስረዋል። ስለዚህ እንደዚህ አይነት ቴንሽን ያለበት ኮሚቴ ውስጥ አይገባም፣ አይሰራም። በቃ አያችሁ፣ ማኔጅ ያደርገዋል እሱ አሁን በዛ አይነስረውም። እንደዚህ አይነት ነገር ማድረግ ከተቻለ ጥሩ ነው። ብዙ ጊዜ ግን ሕክምና ላይ መርዳት የሚችሉት ነገር አለ። ድንገት ነው ይሄ፣ እዚህ ውስጥ የሚጠቀጥቁት አለ፣ የሚነፋ አለ፣ እንደዛ። እሱ ጊዜያዊ ነው። ማኔጅ ማድረጉ ግን የሚሻለው መንስኤውን ማወቅ፣ መንስኤውን አውቆ መፍትሄ መስጠት፣ ሌላ የጤና ችግር ካለም አብሮ ማስመርመር። ሰከንድ ኦፒኒየን መጠየቅ ትችላላችሁ ወገኖቼ። ቪዲዮ ላይ ለጠፍኩት፣ ኦልዌይስ ሰከንድ ኦፒኒየን። ለዚች ልጅ የኔ እህት አብዲሳ የምመክርህ ሰከንድ ኦፒኒየን ጠይቁ። ስፔሻሊስት የሆነ ፒዲያትሪክ ስፔሻሊስት ፒዲያትሪሽያን የሆነ በዚህ ጉዳይ የሚሰራ ፈልጋችሁ ሰከንድ ኦፒኒየን መጠየቅ። ትንሽ ችግር ሊሆን የሚችለው ለምሳሌ እኔ አሁን እየገጠመኝ ያለው አንድ ከምረዳው ቤተሰብ ጓደኛ ቤተሰብ ናቸው። አሉ የተባሉ ሐኪሞች ከኔትወርክ ውጭ ናቸው። አያችሁ፣ ችግሩ ደግሞ አንዱ እሱ ነው። ከኔትወርክ ውጭ ማለት ኢንሹራንስ ከሚሸፍነው ኔትወርክ ውጪ ናቸው። ያ ሲሆን ግን ከኪሳችሁ ነው የምትከፍሉት። አውት ኦፍ ኔትወርክ ከሆነ ከኪሳችሁ ነው የምትከፍሉት። አንዳንድ ኢንሹራንሶች የተወሰነ ይከፍላሉ። ለምሳሌ 100 ብር ቢመጣባችሁ 20-30 ዶላር የሚከፍሏሉ። የተቀረው እናንተ ክፈሉ ትባላላችሁ። እንደዚህ የሚያደርጉ ከሆነ ተጠቀሙበት። በቃ ከጤና የሚበልጥ ነገር ስለሌለ ተጠቀሙበት። እኔ ተጠቀሙበት ባይኔ። ኢን ኔትወርክ እና አውት ኦፍ ኔትወርክ የሚባል አለ ማለት ነው።
Thanks for sharing. Always something you teach us, our community. Thank you. My name is Alino. Can you tell us for immigration about the immigration? እስካሁን ስናወራ የነበረው እሱ ነው። ኢሚግሬሽን ምንም አፕዴት የለንም። ቅድም በቀደም ያወጣሁትን ቪዲዮ ትንሽ ጥያቄዎች ነበሩ። እሱን ትንሽ ለማጽዳት ሞክሬያለሁ። እንዳትጨናነቁ፣ የመጀመሪያው ይሄን ቪዲዮ ዩቲዩብ ላይ ጭነዋለሁ። እሱ ላይ ገብታችሁ እዩት። ታንክ ዩ ዶክተር ኢያ አባውት ኤክስፕሌኒንግ አባውት ኤግዛማ። በደስታ በደስታ። እግዚአብሔር ይማርልሽ። ፕሊዝ መልሽልኝ ናቲ፣ አዎ መልሻለሁ። ኦኬ ዘግይቶ ይሆናል። ሀው ቱ አቮይድ ቴኪንግ ቫክሲን ኢፍ ኢትስ ሪኳርድ ፍሮም ወርክ ፕሌስ። ምንም ምርጫ የለም። እኔ በጓደኞቼ ፈርቼ የመጨረሻ ሰዓት ልባረር ስል ነው ቫክሲን የወሰድኩት። ፈርቼ አልደብቃችሁ፣ የመጨረሻ ሰዓት ነው የወሰድኩት። በቃ እንደውም እንደው ጸሎት እያደረኩ ነው የወሰድኩት ቫክሲን። ምክንያቱም እከሌ እንዲሆነች እከሌ እንዲሆነች ሲሉ፣ ኧረ እኔ ጤነኛ የሆንኩትን ጤናዬን ላበላሽ። እኔ ኤክስፐሪመንት ግሩፕ ላይ ያደረጉን ነው እንዲሄ ነገር እያልኩኝ በቃ ወሰድኩኝ። ለምን ስራ ልባረር ሆነ? ያ የምወደውን ስራዬን ላጣ ሆነ። እኔ ምንም ማድረጋችም ወይም አትችልም፣ ፍሬታ መውሰድ አለብሽ ወይም አለብህ። በቃ ስማስት ይሄ ደግሞ ምንም አይናቸው ነው ያሹ ለማባረር። ያ እሺ፣ ሃው ዱ ዊ አቮይድ ቴኪንግ ቫክሲን ኢፍ ኢትስ ሪኳየርድ። ኦኬ ይሄ ነው። እሺ ቺቹዋ ዩ ሃቭ አ ኳስቸን፣ እስቲ ያሳውቁኝ። አስገቢኝ። ስለምንድን ነው የምታወሩት? ይቅርታ ቹቹባ፣ ቹቹባ ወር ኢዝ ኢት አባውት? አይ ሃቭ አ ኳስቸን። ኦኬ አስገቢኝ። አክሊል ሳምሶን፣ እስቲ ጻፉልኝ ምንድን ነው። ሊያልቅ ስለሆነ ነው። ይቅርታ፣ በጣም ይቅርታ። ዛሬ አጭር ሰዓት ነው የምቆየው፣ ብዙ ስራ ስላለኝ ከዚህም አምሽቼ ነው የምሰራው እና በጣም ይቅርታ። እሺ እንደሆነ አደራ እንዳትቀየሙ። ኢሹስ ኦፍ ሪሲፕት፣ ኢሹስ ኦፍ ሪሲፕት። እስካሁን ጓደኛ አላገኘም። ኦ ኢሹስ ኦፍ ሪሲፕት፣ እስካሁን አላገኘም። ለግሪን ካርድ ነው አይደል? ኢሹስ ኦፍ ሪሲፕት ግሪን ካርድ ሪኒዋል ነው። ምንም ይሄ መልስ የለውም። በጣም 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 መልስ የለውም። በጣም ሄዴክ ነው። ለእነሱም ራስ ምታት፣ ለእኛም ራስ ምታት። እነሱ ራሳቸው ግራ ገብቷቸዋል። በጣም አመሰግናለሁ ወንድዬ፣ ወንድዬ ሰብስክራይብ። ታንክ ዩ ታንክ ዩ። በጣም አመሰግናለሁ። የቻላችሁ ሰብስክራይብ አድርጎ አኩኩሉ ፋሚሊ ዩቲዩብ። አመሰግናለሁ በጣም። ኢቴር ኤኒ ሌፍት ኦቨር አኩኩሉ ፋሚሊ ሼር ዳር አይ ካን ባይ አይ ላቭ ኢት ካሚንግ ሱን ካሚንግ ሱን ቱ ኒውዮርክ ስታክ ኤክስቼንጅ። ምኞቴ ነው፣ ህልሜ ነው። ያ ደስ ይላል በጣም። ኧረ ሞልቷል እንዴ! ሊሊ ሊሊቲዮ፣ ለአንቺ ያ ፕሪፈርድ ነው የምትፈልጊው ወይስ ነን ፕሪፈርድ ሼር ነው ለሚ ነው? አንቺ ቁጥር አንድ ደንበኛ የትሆኛለች። ከሰርተፍኬት ጋር ይሰጥሻል ማለት ነው። ቲከሩ ደግሞ ኬዩ ኬዩ ይሆናል፣ ኩኩ ይሆናል ማለት ነው። ወይም ካስፈለገ ኩኩሻ እናደርገዋለን። ደስ ይላል። ስታክ ካሰለጠነኝ ልጅ ጋር እንዲህ እየተቀላለድን እያወራን ነበረ። እኔ ኒውዮርክ ስታክ ኤክስቼንጅ ሳልገባት እንደሆነ አልቀርም እያልኩ ስፎክርበት ነበር እና እሱን አስታወሽኝ ሊሊ። ታንክ ዩ ዊ ላቭ ዩ። እኔም በጣም ወዳቸዋለሁ። አይ ቲንክ ኢን ጁላይ። እሺ ያሬድ ያሬድ አላምረው። ባለትዳር ነሽ እንዴ? ናቲ ባለትዳር ነሽ ተብሎ አሁን ይሄ የድርጅት ወሬ አይደለም ማወራው፣ የድርጅት ወሬ ነው ይሄ። ፐርሰናል ነገር የምናወራበት አይደለም። ቅድም ደግሞ ተናግሬያለሁ አይደለም። አዳነች አበበ እንዴ? አዳነች አበበ ሁለቴ ኮቪድ ይዞኝ ለቆኛል። ቫክሲን አልወሰድኩም። ጥሩ ኢሚዩኒቲ ነው። ጀስት ቢ ኖዚ። ያ ጥሩ ኢሚዩኒቲ ነው የሚኖራችሁ። ግን የሚገርማችሁ ነገር አሁንም ሊይዛችሁ ይችላል። አሁንም ሊይዛችሁ ይችላል የኮቪድ ነገር። በጣም በጣም የሚገርመው ለምን ብትሉኝ፣ ኮቪድ በየጊዜው ሚውቴት እያደረገ ነው፣ እየተቀላቀለ ከጉንፋኑም ጋር ከምኑም ጋር እየተቀላቀለ። ፍሎሮና ብለውት ነበረ ከፍሉ ጋር ተቀላቅሎ ቫይረስ ለአንዱ ቫይረስ ነው ይለዋወጣሉ። አሬኔ ይለዋወጣሉ ማለት የጂን እንትናቸውን ይለዋወጣሉ። እና እንደዛ ስለሆነ ስለሚቀላቀል ትንሽ ዝርያውን ቀየር አድርጎ ነው ይመጣ። ያን ጊዜ ለሰውነታችን አዲስ ይሆናል። ለዚህ ነው የሚያመን
የሚያመን ለዛ ነው። ትንሽ ለወጥ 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 እያለ ይመጣል። የቫይረስ ተፈጥሮ ነው፣ እንደዚህ ያደርጋል። ቫክሲን ባትወስዱም ሃይ ታይተር ይባላል። ሃይ ታይተር ማለት አንታይ ኮቪድ ኬሚካል ሰውነታችሁ ውስጥ፣ ደማችሁ ውስጥ በብዛት ነው ያለው። ለምን? አሟችሁ ስለዳናችሁ። ይሄ ደግሞ ተፈጥሮ ነው። ኮቪድ አለመውሰዳችሁ ሊያጋልጠናል ብላችሁ የሚያሰጋችሁ አለ። ሁለቴ ነው ግን እንደዚህም ሆኖ ከአራት ወር በኋላ ሪኮመንዴሽኑ ከአራት ወር በፊት የነበረው የአራት ወር ነው። የአራት ወር ጋፕ ከኢንፌክሽኑ ሌላ ቫክሲን እስክትወልዱ የአራት ወር ጋፕ መኖር አለበት። አለበዚያ ሌላ ኮቪድ ቫክሲን ሲሰጥ ሰውነታችን ውስጥ ሪያክሽን ይፈጥራል። እንደዛ ፈጥሮበታል። አብሮ የሚሰራ አለቃዬ ታሞ እንደውም አይሲዩ ሁሉ ተኝቷል። በህመሙ ላይ ኮቪድ ቫክሲን ሰጡት፣ ስክሪን ሳያደርጉት። በጣም መጥፎ ነው። እሱን ያደርጋሉ። ግን ያው ኮቪድ መውሰዱ በጣም ጠቃሚ ነው ነው እሺ እሺ። እግዚአብሔር ይስጥልን ኬዲ፣ እናመሰግናለን። ሰብስክራይብ ላደረጋችሁ በጣም በጣም አመሰግናለሁ። አልወስድም ማረ እያለ ነው። እሺ አመሰግናለሁ። ኤግዛሚኔሽን ፎር ዩ አመሰግናለሁ። እግዚአብሔር ይስጥልኝ። ጋድ ብሌስ ዩ ቱ። እኔም አመሰግናለሁ። አመሰግናለሁ ትዕግስት ጀርባይን። እሺ የማቃጠል ስሜት አለኝ። በተደጋጋሚ ሆስፒታል ምርመራ አደረግኩ። ምንም ሙሉ ጤነኛ ነኝ። ምን ሊሆን ይችላል? አስተያየት። የነርቭ ችግር የለም እሱ ላይ። እኔ ሜዲካል ዶክተር አይደለሁም፣ ግን ከማየው ከልምዴ ከስራዬም ከተማርኩትም እንደው ያለኝን ትንሽ ላጋራ ብዬ ነው። ጀርባ የሚያቃጥል የነርቭ ችግር ነው። መድኃኒት ሰጥተዋል? ይሄን ነገር ምንድን ነው መፍትሄ ያሉት? ምን ሙሉ ጤነኛ ነሽ ተብሎ ያለ መድኃኒት ነው የተዉት ወይስ የዚህ የነርቭ ህመም ማስታገሻ ሰጥተዋል? የነርቭ ህመም ማስታገሻ ቢያንስ የሚያቃጥለውን እንዲቀይር ማለት ነው። የሚያቃጥለው የመጣው ከመቼ ጀምሮ ነው? ምን ካረጋቸው ጀምሮ ነው? ምንድን ነው የቀሰቀሰው? ያመጣው ነገር መንስኤው ምንድን ነው? ወደዛ ትራክ አድርገን ወደኋላ ተመልሰን መፍትሄ የምንሰጠው ነገር አለ። ለምሳሌ አንድ ምሳሌ ልስጣችሁ። ጓደኛዬ እዚህ ደረቷ ላይ ክረምት ላይ ነው ደረቷ ላይ ብርድ መታት፣ ብርድ መታት እና ይሄ ለብቻው ተለይቶ ሴንሲቲቭ ነው። አሁን ብርድ ሲነካት ሴንሲቲቭ ናት፣ ሙቀት ሲነካት ሴንሲቲቭ ናት፣ ያማታል። ያ የሆነበት ብርድ አንድ የተጋለጠች በቃ ይሄ በቃ ስስ ነው፣ በቃ ቶሎ ነው የሚሰማት። እና ይሄ የሚለጠፍ ነገር ታደርግበታለች፣ የምትለጥፈው ግን ብዙ የሚያሻላት ነገር የለም። እሷ ግን በእምነቷ በእምነቷ ራሷ የምታደርገውን በእምነቷ አድርጋ ተሻለኝ አለች። እሷ በእምነቷ ማለት ነው፣ ከሕክምና ውጭ። እንደዚህ ደግሞ የነርቭ ህመም ያለባት ደግሞ አንድ ማቃት ሰው የድሮ ሰፈር ሰው ናት። እሷ ደግሞ እንደዚህ የምታደርገው ጋባ ፔንቲን ትወስድ ነበረ። አደራ፣ ይሄ ፕሪስክሪፕሽን ሜዲኬሽን ነው፣ ለሁላችሁም ላይሆን ይችላል። ኒውሮፓቲክ ፔን ይባላል። እዚህ የነርቫችሁ ጫፍ ያሉ ነርቭ ኢንዲንጎች የሚያሙ ለነሱ ህመም ማስታገሻ የሚሰጡት ነው። ጋባ ፔንቲን ሰጧት በትንሽ ዶዝ፣ እሱ ተሻላት። ሁሉም ላይ ይሰራል ማለት አይደለም፣ ፕሪስክሪፕሽን ነው። ላይሰጣችሁም ይችላል ዶክተሩ። እና ምንድን ነው መንስኤው? ያመጣው ነገር ምንድን ነው? ሁል ጊዜ ትሪትመንት የሚጀምረው ከመንስኤው ነው፣ ከመነሻው ነው። ከመነሻው ምንድን ነው ያመጣው? ሐኪም ውስጥ ሌላ አማራጭ ህክምና ያለው አለ። ሰከንድ ኦፒኒየን መጠየቅ ትችላለሽ። ከዛ ውጭስ አኩፓንቸር መጠየቅ ይቻላል። ኢንሹራንስ ይሸፍነዋል አኩፓንቸር ያንቺ። አኩፓንቸር ባይ ዘ ወይ አሁን መንግስት የሚልከው መረጃ የሚያሳየው አኩፓንቸር እንደ አንድ የህክምና አማራጭ እያሉ ነው የሚወስዱት። በጣም ጥሩ ክሊኒካል ስተዲ ላይ ውጤት እያሳየ ነው። መድኃኒት ከሚወስዱት ይልቅ አኩፓንቸር የሚወስዱት እየተሻሉ ነው። ነን ኢንቬሲቭ የሆነ ሰውነታችሁ ምናችሁን ሳይቆርጣችሁ ምን ሳይላችሁ ሳትውጡ ምን ሳትሉ አኩፓንቸር እነዚህ እንትኖችን በመጠቀም ስፒል የሚመስሉ መርፌዎችን በመጠቀም እያሻለ ነው እያሉ ነው። አኩፓንቸር መውሰድ ከቻልሽ፣ ኒውሮሎጂስት ማየት ከቻልሽ፣ ፕራይመሪ ዶክተርን ያየሽው እስቲ ይሄን ቼክ አድርጊው። ብዙ አማራጮች አሉ። ኢንሹራንስ ይሸፍነዋል ወይ ነው ጥያቄው አሁን። ኢንሹራንስ መሸፈኑ ነው ቼክ ማድረግ ያለብን። ግን አንዴ ታይቼ እንዲህ ያሉኝ ተብሎ አይቀመጥም ሰው። የተሻለሽን አማራጭ አድርጊ። እዚህ ደግሞ ወደ ቺካጎ አንድ አለ። እኔም ራሱ ጓደኛዬን ልጅ እንደዚህ ቢቻል ይዤ እሄዳለሁ እያልኩ ነው። ቺካጎ ውስጥ በምግብ ብቻ ነው የሚያክሙት።
ካንሰር ብትሉ፣ የነርቭ ህመም ብትሉ፣ የቆዳ በሽታ ቺካጎ ውስጥ የሚያክሙት በምግብ ብቻ ነው። ሄዳችሁ 15 ቀን ቁጭ ትላላችሁ። እዛ አድሚት ያደርጓችኋል፣ ያስገቧችኋል። እናንተ ምግባችሁን አሲድ እና ፒኤችን ይሄ የፒኤች ሌቭሉን ይሉታል፣ የአሲዲቲውን የምግባችሁ የምትመገቡትን ምግብ እሱን በማስተካከል ህመማችሁን ማከም። እንደዚህ የፉድ ቴራፒ የሚለው ነገር አለ እና እሱን ነገር እስቲ አስቡበት፣ ሪሰርች አድርጉት። በፉድ ቴራፒ ህክምና ብዙ በሽታዎች እየዳኑ ነው። ምግባችን ላይ ነው ችግሩ፣ በሽታ ያለው ምግባችን ላይ ነው። የምግብ ህክምና ነው የሚያስፈልገን ነው የነሱ ፕሪንስፕል። ሲዥርም ነው ማወራቸው። የመንቀጥቀጥ በሽታ ያለበት ሰው በምግብ ህክምና ድኗል። ለምን? ምግብን በማስተካከል የምትበሉት ምግብ እየጎዳችሁ ነው ነው እንደኛ በተለይ ተደጋጋሚ ምግብ ለምንበላ ሰዎች እንጀራ ሁሌ ለምንበላ እንጀራ በወጥ ምን እንደሚሉ እኔ መስማት ነው በጣም የሚናፍቀኝ። እንደዚህ ነው እያሉ ያሉት እና ምን ይመስላችኋል? ይህን ኮንሲደር አድርጉት። እናንተ ባላችሁበት ስቴት ውስጥ ይሄ አፎርደብል ነው። ቺካጎ ያሉት በጣም በትክክል አፎርድ የምታደርጉትን ከኮቪድ በፊት 3000 ዶላር ነበር ለ15 ቀን፣ አሁን 6000 ሆኗል እያሉ ነበረ። ሆስፒታል እናት የምትነግረኝ ዲፕሬሽን ያለባትን ልጇን ይዛ ሄዳ ድና እናት ነው የመጣችው። ፉድ ቴራፒ ነው፣ ምግብ በምግብ ብቻ ነው። ኒውትሪሽን ቴራፒ ነው የሚያደርጉት። እና እንደዛ ነው ያለው ሁኔታ። ካንሰር ራሱ በምግብ ነው ያዳኑት ነው የምትለኝ እሷ። ሌላዋ ጓደኛዋ ደግሞ ይሄ ሁሉ ፊቷ ምኗ ምኗ ማዲያት፣ ይሄ ሁሉ ማዲያት እንደዚህ ሆኖ ሄደች፣ ፊቷ ጽድት ብሎ መጣ ሪፖርቱ። ከዛ ነው የምትነግረኝ። እና ይሄ ነው ያለው። በዛን ጊዜ ይሄን መረጃ ስትሰጠኝ ቅርብ ጊዜም የታመመ ዘመድ ነበረኝ እና ለእነሱ ነበር የጠየቁት። እና እስቲ ይሄንን ነገር ኮንሲደር አድርጉት። ቺካጎ ነው ያሉት። ሌላ ስቴት አንድ ስቴት አሉ እንዲሁ በምግብ የሚያክሙ ግን በጣም ውድ ናቸው። 60 ሺህ 65 ሺህ ዶላር ነው የሚጠይቁት ለህክምናው። ግን ያድናሉ ያድናሉ፣ ኢንሹራንስ አይቀበሉ። በጣም ይገርማቸዋል። ሁለቱንም አግኝቼ ይሄ ደግሞ አንድ ለታመመ ቲዩመር ላለበት የአጥንት ቲዩመር ላለበት ወዳጄ ነው የፈለግኩት የነበረው አግኝቼ የሰጠሁት፣ ግን በጣም ውድ ነው ቀረ አልሄደም። እና መፍትሄ የለውም የሚባል ነገር የለም፣ መፍትሄ አለው ነው ትልቁ ነገር። ግን መፍትሄውን ለመፈለግ እኛ የአቅማችንን መጣር አለብን። ኦ አለርጂ ሻት ኤፒፔን ነው አለርጂ ሻት። እንዴት የተለያል ልጆች? ይሄ እንደዚህ የሚወጋው አይደለ ታፋ ላይ ኤፒፔን 0.15 ሚሊግራም ኤፒፔን። ኤፒፔን አለ ለልጆች ይዛችሁት የምትሄዱት በኪሳችሁ ይዛችሁ የምትሄዱት አለ። ጥያቄው ግን አልገባኝም፣ ይቅርታ። ኢንሹራንስ ይሸፍነዋል በነገራችን ላይ። ያው በጣም ይቅርታ ኤሊ፣ እኔም ከትምህርት ቤት ጀምሮ ሜዲኬድ እና ሜዲኬድ እንዳደናገረኝ ነው። በቃ እያየሁት ነው። አረጋውያን ሜዲኬር ላይ አረጋውያን አሉበት ግን በጣም ጥሩ ጀስት ቢኖዚ የጨጓራ ህመም ስክሪን አድርገሻለሁ እያለ ነው። በጀርባ ባክ እንትን የሚያመጣ እሱም አለ። የእኔ ልቤን ያፍነኛል ሰውነቴን። ኦኬ አን ኢንፎርሜሽን any information job I can do from home አጫጭር ኮርሶች ላይ ነው የሰራሁት። በእርግጥ ይህንን አላየሁም። ከቤት የሚፈለግ ዳታ ኢንትሪ ነው። ብዙ ቦታ ዳታ ኢንትሪ ይፈልጋሉ፣ ግን መጀመሪያ ስራውን ለማግኘት ይቸግራል ብላኛለች ጓደኛዬ። እሱን ነው የማያውቀው። ሌላ አላወቅኩም። ሌላ አዲስ ከቤት የሚሰራ ስራ አላወቅኩም። አላገኘውም፣ መረጃውም አላገኘውም። ባይ ዘ ወይ USCIS extends validity of expiring permanent resident cards from 12 months to 24 months from renewals. Yeah. እሱ አዎ። ወገኖቼ ልለያችሁ ነው። እሺ፣ ብዙ ስራ ቁጭ ብሎ እየጠበቀኝ ነው። አይኔ አይኔ ልያየ ነው። ልለያችሁ ነው። በጣም ከይቅርታ ጋር ትንሽ አንድ 10 ደቂቃ እናድርገውና እወጣለሁ። ጠበቃ መያዝ ያንን ያህል አንቺ እንደምትይው ቀላል አይደለም። ዋጋቸው በጣም ቀላል አይደለም። ኖ አይደለም።
ቀላል አይደለም። ግን ምርጫ ከሌለ ምን እናደርጋለን እንዴ? በሰዓት እኮ 350 እኮ ነው የሚያስከፍሉት፣ $400 እኮ ነው የሚያስከፍሉት። እያየሁት ነው እኔ። ግን ምርጫ ከሌለ ምን ማድረግ ይቻላል? በጣም ውድ ነው። አንድ ልጅ እንደውም ልካለኝ፣ በጣም ይዘገንና በየጊዜው ክፋይ የምትባለው $1,000 $1,500 $3,000 ምናምን። በስመ አብ፣ በጣም ያሳዝናል። በጣም ነው የሚያሳዝነው። ቀላል አይደለም። ግን ምርጫ ከሌለ ምን ማድረግ ይቻላል? ዝም ብሎ መጠበቅ ነው ያለው ምርጫ፣ የመጨረሻው ምርጫ። ደውሎ ቀጠሮ ይዞ መፍትሄ ካላገኘ ዝም ብሎ መጠበቅ ነው። በቃ ሌላ ምን ምርጫ አለ? የለም። ያ በጣም ውድ ናቸው ጠበቃ፣ የትኛውም ነው ታዲያ። ባይ ዘ ወይ የኢሚግሬሽን ብቻ አይደለም፣ የዲቮርስ ሎየር ውድ ነው። የብዙ ሎየሮች፣ የቢዝነስ ሎየር እኔ እሞክራለሁ። $350 ነው ያለኝ በሰዓት ለቢዝነስ ሎየር ልቀጥር ብዬ። እዛ ምን እንዳመከረኝ ታውቃላችሁ? የሚያማክረኝ ሰው ኤስቢዲሲ ፕሮቦኖ ፕሮቦኖ ሞክር ያለኝ። ፕሮቦኖ ማለት ቀላል ናቸው፣ ግን ፕሮቦኖ ብዙ ጊዜ ለጋብቻ ማን ነው ጥሩልኝ ስሙን፣ ለፍቺ፣ ለኢሚግሬሽን የምትችሉ ከሆነ እኔ ፕሮቦኖ ኢሚግሬሽን አገኘው ያለኝ ሰው አልሰማሁም። ፕሮቦኖ ብላችሁ ገብታችሁ አካባቢያችሁ ኢሚግሬሽን የሚወስዱላችሁ ከሆነ በጣም ጥሩ ነው፣ ሞክሩ። እነሱ ነፃ ናቸው። መንደርደሪያ እንዲሆናችሁ ደግሞ ሊጋል ክሊኒክስም አሉላችሁ። ሊጋል ክሊኒክስ ባሉበት ልክ እንደ ክሊኒክ እንደ ሕክምና ሊጋል ክሊኒክስ ይሏቸዋል። እነሱ ደግሞ ይውላችሁ በወር አንዴ በሶስት ወር አንዴ እናንተ አካባቢ ወይም ሌላ አካባቢ ይመጣሉ። በዘመቻ ነው የሚመጡት። ልክ እንደ ዘመቻ በቃ ለአንደርሰርቭድ ኮሚኒቲ ይመጡና ያገለግሏችኋል። ከዛ በኋላ እናንተ ኮንታክታቸውን ትወስዱና የተወሰነ እርዳታ ያደርጉላቸዋል። ሊጋል ክሊኒክስም ሆነ ፕሮቦኖ፣ በተለይ ፕሮቦኖ ዩኒቨርሲቲዎች ወይም የዩኒቨርሲቲ ፕሮፌሰሮች፣ ጠበቃ ተማሪዎች፣ የጥብቅና ተማሪዎች፣ የለው ተማሪዎች ወይም ደግሞ ሎው ፈርሞች ለኮሚኒቲ ሰርቪስ ብለው ነው የሚወስዱት። ስለዚህ በነፃ ነው። ችግሩ ጉዳያችሁ ከሚከፍሉት ጋር እኩል አይታይም። 6,000 እና 4,000 ከሚከፍሉት ጋር የእናንተ ጉዳይ እኩል አይታይም። ይሄን እንድታስቡት። ኔቨር በፍጹም ትልቅ ኮምፕሌን የምሰማው ይሄ ነው። ራሱ ቀጠሮ ሁሉ ያመልጣችኋል። ጥቅሙ ስነግራችሁ ጉዳቱንም እየነገርኳችሁ፣ ቀጠሮ ሁሉ ማስታወሻ ጽፎ ይሄ ጠበቃ ስለማያስቀምጥ ቀጠሯችሁ ሁሉ ያመልጣችኋል። ለምን ገንዘብ አትከፍሉማ? አትከፍሉም። የሚከፍሉትን ነው መጀመሪያ የሚያስተናግዱት። እንዲህ አይነት ነገር አለ። ይሄ ግን አንኤቲካል ነው ይላል ራሱ። ለፕሮቦኖ ሰርቪስ ስናረ ኤቲካል አይደለም። ብትከፍሉም ባትከፍሉም ፕሮቦኖ ብነው በነፃ እስከወሰዷችሁ ድረስ እኩል መንከባከብ አለበት። ግን ብዙ ጊዜ ሰው ሲያማር ነው የምሰማው። ኦንላይንም ገብታችሁ ሰርች ስታደርጉ ይሄን ነው የምታገኙት። እኔ ፕሮቦኖ ለሰው ፈልጌ ነበር። ለዛ ነው ሰርች ሳረግ እንደዚህ ሰው ስጠይቅም እንዲሁን ያማርሩት። ራሱ ኬዙን ሁሉ ያራዝሙታል። የሚጋጭባቸው ከሆነ ከነሱ ከሚከፍሉ ደንበኞቻቸው ጋር ኬዛቸውን ያራዝሙታል። ስለዚህ ይሄንን እንግዲህ ለኢንቪቴሽን ብቻ ነው። እሺ ሊዲያ ይዤዋለሁ የእኔ እናት። እሺ ኤግዛሚኔሽን ፎር ዩ ቱ ቫይታሚን ዲ ሌቭል ቼክ አድርጌ ይላል። ወንድም ልጅ ለማምጣት ፈልጌ ነበር። ምን ትይኛለሽ? ህፃን ልጅ ከሆነ አዶፕሽን ከተቻለ በጣም አሪፍ ነው። ቀለል ይላል አዶፕት ማድረግ ከተቻለ ህፃን ልጅ። ከዛ ውጭ ሌሎቹ ፕሮሰሶች እንደሚደረጉት ነው የሚደረገው። ምርጥ ሀሳብ ነው ብዬ አይደለም፣ ግን ይሄ ምርጫ አለ ለማለት ብዬ ነው። ለማምጣት በኢንቪቴሽን እንደ ልጄ ነው ብሎ ለማምጣት ይቀላል። ካልሆነ ግን እንደ ማንኛውም በግሪን ካርድ ለማምጣት ረዥም ጊዜ ይወስዳል። እንደውም ዛሬ አንድ ጥያቄ እሱ ነው የተጠየቁት። ካን አይ አፕላይ ፎር ሲቲዘንሺፕ ባይ ማይሰልፍ ናት ፑቲንግ ማይ ሀዝበንድስ ኢንፎርሜሽን? ምን ችግር አለው? የባለቤትሽንም ባታስቀምጪ ምንም ችግር የለውም። አንቺ በራስሽ የራስሽ ሰው ነሽ፣ አፕላይ ማድረግ ትችያለሽ። በጋብቻ ብትተሳሰሪም እኮ ኢንዲቪጁዋሊ ነው ማመልከቻው የሚገባው እንጂ ልክ እንደ ጋብቻ ፕሮሰስ አንድ ላይ አይደለም። ስለዚህ ምንም ችግር የለውም። ኔበርሁድ ይባላል ውዳሴ ኔበርሁድ ኔበርሁድ
ይህም ነው ያው ዩዘር 80375 had a asylum interview on September 27 but did not get no resolved decision. What is average response time? ይኸው ነው ቅድም ያልነው። በጣም ይከብዳል። እነሱም ራሳቸው እየተናገሩ ስላልሆነ በጣም ከባድ ነው። አይ 7730 እኔ አላውቀውም፣ ሆነን ለመናገር ይሄንን እንትን አላውቀውም። 7523468888 አይ 7 30 ይሄን አላውቀውም፣ ሆነን ለመናገር አላውቀውም። ስለ 751 ነው በደንብ ያጠናሁት። ይሄን ነገር እናነበዋለን ማለት ነው። የድህነት ወሬ የትኛው እንደሆነ አላውቅም። ቢንግ አላውቅም። ካይዘር በጣም ውድ ነው። እውነት ነው፣ ውድ ነው፣ በጣም ውድ ነው። ኮፔመንታቸው በጣም ውድ ነው፣ በጣም ውድ ነው። አይ ታክሲ ድራይቨር ሜዲካል አፕሊኬሽን ይፈቀዳል። አሁን ኢንካም ቤዝድ ነው፣ በገቢ መጠን ነው የሚገባው እና ስለዚህ ይፈቀዳል። ግን የሚሰጧችሁ ከቨሬጅ ለእናንተ ይበልጥ የምትከፍሉበት ነው። ፍሪ ኢንተርኔት ፕሮግራም ኢንተርኔት ኮኔክቲቪቲ አፎርደብል ኢንተርኔት ዳት ኦርግ አፎርደብል ኢንተርኔት ዳት ኦርግ ፍሪ ኢንተርኔት ዳት ኦርግ ነው ደግሞ የሚባል አለ አለ። ይሄ ፕሮግራም አሁንም ክፍት ነው። ፍሪ ኢንተርኔት በየቦታው ክፍት ነው። ፌዴራል ሌቨል ነው ፕሮግራሙ። ባይ ዘ ወይ አፎርደብል ኢንተርኔት ብላችሁ ጉግል አድርጉት፣ አለ ፕሮግራሙ፣ በሱ ማግኘት ትችላላችሁ። ወገኖቼ በጣም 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 አመሰግናለሁ። በጣም ይቅርታ አድርጉልኝ። እሺ ከከባድ ይቅርታ ጋር እክሳለሁ። በደንብ አድርጌ ነው የምክሰው፣ ግን ዛሬ መቆየት አልችልም። ስራው ሁሉ ቁጭ ብሏል እና በጣም ይቅርታ። ጥያቄዎቹን ሳያቸው ይፈትኑኛል፣ ለማውራት ያለኝን ለማካፈል ይፈትነኛል። ለእኔ ሙቀት ስለሆነ ማለት ነው። እሺ ይቅርታ፣ በጣም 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 ይቅርታ። አንድ ጥያቄ ብቻ ልመልስ፣ ይቅርታ። ሚስቴ ለመጀመሪያ ጊዜ የሶስት ወር በርስ ኮንትሮል ወስዳ ነበር እና ከአስር ከአስራ አንድ ወር በኋላ እርግዝና ፈልጋ አልሆነም። አፌክት ያደርጋል? በደንብ ያደርጋል። ያፕ፣ ግን ቴምፖራሪ ነው። ቴምፖራሪ ስተርሊቲ ነው፣ ጊዜያዊ መሃንነትን ያመጣል። በተለይ ይሄ ሲዝናል ሲዝኒክ የሚሉት ነው አደለ? ይሄ መድኃኒት በየሶስት ወሩ ለሶስት ወር አንድ የሚወስዱት የወር አበባ ለጊዜው የሚያስቀር የሚያዘገይ። ሁሉም በርዝ ኮንትሮል ሳይድ ኢፌክታቸው ቴምፖራሪ ስተርሊቲ ያመጣሉ። ቴምፖራሪ ስተርሊቲ መሃንነትን፣ ጊዜያዊ መሃንነትን ያመጣሉ። ከሶስት ወር እስከ አንድ ዓመት ሊቆይ ይችላል። እሷ ማድረግ ያለባት መጨነቅ የለባትም። ምክንያቱም ጭንቀት ራሱ እንዳትጸንስ ነው የሚያደርጋት። ጭንቀት በራሱ ስትሬስ ሆርሞኑ ስለሚያዛባው ሰውነቷን አትጸንስም። ጭንቀቱን አቁማ በቃ ሪላክስ አድርጋ ስለ ልጅ እንደውም አለማሰብ ነው ምክንያት። ይሄ ከባድ ነው እየነገርኳቸው ያለሁት፣ ግን መፍትሄው ይሄ ብቻ ነው። በቃ ስለ ልጅ አለማሰብ ነው። ካውንስል አረግ ነበረ ተማሪ ያለው አንድ ሁለት ኬዞች ተሰጥተውኝ ካውንስል አረግ ነበረ በዚሁ በፈርቲሊቲ ሜዲኬሽን በሚለው ማለት ነው። የሚጨነቁ ከሆነ ሴቶች መጸነስ አይችሉም። ስትሬስ እሱ ብቻ አይደለም ደግሞ አደጋው፣ ከጸነሰችን በኋላ ሊያስወርዳት ይችላል ስትሬስ። ያ መጠንቀቅ አለባት። ታረግዛለች፣ አረግዛለሁ ብላ ራሷን አሳምና ጤነኛ ነኝ ብላ አሳምና መጠበቅ። እኔ ማስታውሰው ጓደኛ 6 ወር ነው ማርገዝ ያልቻለችው፣ ከዛ በኋላ አረገዘች። አንዷ ደግሞ ስንት ጊዜ ነው ባክ፣ 1 ዓመት ተኩል እንደዚህ ቆይታ ነው ያረገዘችው። ግን ታረግዛለች፣ ማረግዛ ታረግዛለች። ኢፌክቱ እስኪወጣ ግን ይወስዳል። ደግሞ እኛም የተለያየንን ሴቶች የተለያየ ተፈጥሯችን፣ ሴት ብንሆንም የተለያየ ነው የውስጣችን። ይህን መድኃኒት የሚያስተናግድበት አቅሙና ኢፌክቱን የሚቀበልበት አቅሙ የተለያየ ነው። ለአንዷ 6 ወር፣ ለአንዷ 3 ወር፣ ለአንዷ 1 ዓመት 2 ዓመት ሊሆን ይችላል። ስለዚህ እናንተ አትጨነቁ፣ ሲስ አትጨነቁ፣ ሲስ ረዱ አትጨነቁ። ጭንቀት መጥፎ ነው፣ በሽታ ነው፣ ያስወርዳል እና መጠበቅ፣ በሃይማኖታችሁ እየጸለያችሁ መጠበቅ። ልጅ ታገኛላችሁ፣ አትጨነቁ።
እሺ ወገኖቼ፣ ወዳችኋለሁ፣ በጣም ወዳችኋለሁ። ቆይቼ ባወራ ደስ ይለኝ ነበረ፣ በእውነት በጣም ደስ ይለኛል ከእናንተ ጋር ማውራት። ጥያቄያችሁ ራሱ በጣም አስተማሪ ነው። ብዙ እንዳነብ እያረጋችሁኝ ነው፣ ብዙ እንድጠይቅ ራሴንም እውቀቴንም እንድፈትሽ እያረጋችሁኝ ነው። በጣም በጣም ያስ ብዙ እንድጠይቅ እያረጋችሁኝ ነው እና እየከበደኝ ነው መውጣው። እንግዲህ ምን ላድርግ፣ ለሁለት ቀን እንከፍለውና ወይ ካልሆነ ጥያቄዎቻችንን እንወያያለን፣ ባለሙያ ደግሞ እናመጣለን። ይህንን እንድታውቁ ወገኖቼ፣ ባለሙያ አምጥተን በተለይ ሜምበርሺፕ ላይ የተሻለ ሰርቪስ ለመስጠት እንሞክራለን እና ያው ያለው አማራጭ ያ ብቻ ራውት ስለሆነ ነው። በዛው ሜምበርሺፑን ላስታውሳችሁ፣ ሲልቨር ሜምበርሺፕ አቅማችሁ በፈቀደ የምችሉት ነው። ግቡና ቤተሰብ ይበልጥ ቅርብርብ ብለን በጋራ እንደግ። የምችለውን ያለኝን ሁሉ ሼር አረጋለሁ፣ እንደምታውቁት እስካሁንም እንደማድረግ፣ በተለይ ደግሞ ወደፊት በይበልጥ። ከዛም ውጭ ደግሞ እኔ ተስፋ የማደርገው ባለሙያዎች እየመጡ የሙያ ልምድ ከኢትዮጵያውያን ባለሙያዎች ወጣ ብለን ሁሉ የአገሬውን ባለሙያዎች መጋበዝ እንድንችል አቅም እንዲኖረን ነው የምፈልገው። አላማ ተኮር አንድ ሰው አድጎ የሚያስበው ላይ ግቡን እንዲመታ እዛ ድረስ የሚያደርሰው ጥረት ነው ማድረግ ያለብን። ላይቭ ብቻውን ሊያሳድገን አይችልም። ላይቭ ጥያቄያችንን ሊመልስ ይችላል ወገኖቼ። አሰ ኮሚዩኒቲ ግን ኮሚዩኒቲ ስንሆን ግን ሁሉ ነገር ኃይል አለን። ለእውቀቱም ሼር ስንደራረግ፣ ስንደጋገፍ፣ መረጃ ስንለዋወጥ ኮሚኒቲ ውስጥ ብዙ ነገሮች ይቀራሉ። አሁን ላይቭ ስወጣ ይሄ ሁሉ ኮሜንት ያመልጠኛል። አንዱ የሚያበሳጨኝ እውነቴን ነው የምላችሁ ይሄ ነው። ይሄ ሁሉ ጥያቄያችሁና ኮሜንታችሁ ይጠፋል። ሜምበርሺፕ ላይ ፎረም አለ፣ ሜሴጅ ቦርድ አለ፣ ከከፈትነው ውስጥ ሜምበርሺፕ ፕሮፋይል አለ፣ እናንተ የምትከፍቱት ዳሽቦርድ አለ። ዳሽቦርድ ላይ መረጃዎች በሙሉ ዴታ ቤዙ በሙሉ ታገኙታላችሁ። የጥያቄና የመልስ ጊዜ አለ፣ ዌቢናሮች አሉ። ዌቢናሮች ደግሞ ሪከርድ አድርገን ላልተገኙ ሰዎች እናስቀምጣለን። ይሄ በትንሹ የምንጀምረው ነው። ፐርፌክት አይደለም ወገኖቼ፣ ይሄ እኔ ማንም ሊያሳየኝ አልቻለም። በምችለው በማውቀው ከዌብ ዴቨሎፐሮቹ ጋር ተነጋግሬ ነው የከፈትኩት። እየተሻሻለ የተሻለ አገልግሎት እየሰጠ የሚሄድ ነገር ነው እና በዚህ በኩል ይሄን ልበላችሁ። እንግዲህ ሰላም ሁኑልኝ፣ ወዳችኋለሁ። መልካም ሌሊት ያርግላችሁ፣ የሳምንት ሰው ይበለን። መልካም ዊኬንድ፣ ወዳችኋለሁ። ሰላም ሁኑልኝ፣ አመሰግናለሁ።